the wallet in Telegram, P2P analyst name for Africa. For Africa? Yeah. When Malik Nebbera, Admite no... Top. What's required, you know, your blockchain, when your cryptocurrency analyst name on? Degree value in a baron ya hal, kazi befits. አሁን ላይ አንድ ሀል ባለ የለው በቢትኮይን ኬዝ ለምሳሌ ቢትኮይን ኦን የሚያረጋው ወር ደሞ በባለቤትነት የሚያስተዳድረው ምንም አይነት ካምፓኒ የለም ብር በልተው ሄዱን ይተባሉ ስለዚህ ኮሚ ኮሚኒቲ ውስጥ ሆነ ማወቅ አለብኝ ሳይ ነው ባክ አይ ዶንት እዚህ ለኛ የሆነ ሰዓት ኢንተርኔት ካፌዎች ይዞርን ቢትኮይን መግዛት የሚፈልግ ያለ ስልክ ቁጥር እስቲ ቴሌብር እንደ ሲቢዲሲ ይቁጠረው ኦኬ ከዛ አይዲ አለ ዲሰል አይዲ ከዛ የሆነ ሰው አልተመቸውም እንበል ቴሌም ይሰራ ሰው ፍሪዝ ስቴት እና ማኒ የተለያዩ ነገሮች መሆን አለባቸው ብሎ ሐሳቦች አሉ ስቴቱ ገንዘብ ኮንትሮል ማድረግ የለበትም ጭራሽ ሆነ አት ኢትዮጵያ የሚለው አይ ቲንክ ውድ ነው በጣም መሰለኝ አሁን ላይ ተይዟል ያ ተይዟል ደም አረረ አት ኢትዮጵያ የሚለው ላሳይ ስንት ነው የሚሸጣው አንተ ጉጉት ተይዟል ቼክ አድርገው Telegram and indeed join direct ንገረኝና እዚህ እና ኮንትራክት ማጥቶስድ ከሆነ ምናም ደሞ ተላልቅ ኮንትራክቶች ማጥቶስድ ከሆነ it's nearly impossible ለተናንስራ በጣም ነው የማያዋጣ ዘይለም እንትን ብሮሸር ምናም ለናሳተም ስንሄድ ወነ 100 እናሳተም ስንላቸው የሚጠሩ ደዋጋና ቲ ለምን 1000 አላሳተምም ተላል 1000 ተሳተምም ትንሽ ብር ነው ከፍ የሚለው ለዩነት የለውም ለዩነት የለውም ኦልሞስት ስለዚህ በቃ 1000 ያሳተመን ነው 900 ቁጭ ብሏል ቤት ቁ you have to find ያቺን ስፒች ስዋት ፈልጋ like አንድም ማሳተም እንዲችል ምና ውጪ ዌብሳይት ላይ ቆዩ you can literally order like 12 ምናምን በቃ minimum i think ያዩ 12 ነው even ይሄ print on demand exactly ለምንድን ነው እንደዛ ማይደረገው ያው እንዳልኩ ቀውም በኢምፖርት ነው የሚገባው everything synthesization profit margin ለማምጣት የምትሰራው ነገር it's completely different than ከነዛ ያሰባል it's much easier is i think ግን ትንሽ ቢዝነሶች or ደሞ individual እንደ side hustle የሚይዙ ከሆነ ግን ያዋጣል አዎ ሙሉ ጊዜያቸውን ሳይሰሩ ምናምን by the way ከነን print ያደረገልሽ በጣም ጎበዝ ነው ብዙ ቢዝነሶች ብዙ ቦታዎች ነው ሲሰራ እሱ ብቻ ነው ያለው ኮግን ስቲል ምለ ኦፖርቹኒቲ ነው አይቶታል ነው ምለ ላይክ ኦፖርቹኒቲ እንዳለ ማርኬት ጋፕ እንዳለ አየ ኢት ዳዝ ማተር በውጭ ሀገር ኳሊቲ ግዴታ ካልመጣ ማለት አትችልም ለምንድን ነው ማልችለው what do you mean ማለት ሁሉ ጊዜ you can't always demand market to lay almost በጣም ብዙ ሰው ከሌለና በዋናነት እኮ ነው ሰፕላይ ያርግ ያለው አሉ ብዙ ሰው ኮስት ኤፊሺየንት ሆኖ የሚሰራ ከሆነ እሱ ሌቨሬጅ ማድረግ ይችላል አይ ቲንክ ኦርደር ማድረግ ትችላለህ በቴሌግራም ምናምን ኦኬ ቴሌግራም ላይ ኦርደር ታረጋል ዴሊቨሪ ያረጋል ምናምን ያንንም ፕሮሰስ አቀሉታል ነው በጣም ቢዚ ነው እሱ ራሱ አታገኙም ኤግዛክት ብዙ ኦርደር ላይክ ወና 10 ደቂቃ ሲቀሩ ኢቨንቱ ሊከፈት ሲል ነው አሁን ያመጣል ጨለለና አይ ዲማንዱ አይቶታል በደንብና ይተከምበት ጎበዝ ኤኒዌይ የዛሬ ኤፒሶዳችን በዚህ መልኩ ጀምረናል እስቲ ጋስታችን ራስን አስተዋውቀልንና ኦኬ ዳዊት መንግስቱ ባላለው ኦኬ የዲሰንትራል ፋይናንስ ዴታ አናሊስት ነኝ ብሎክቼን ሪሰርች ላይ ሰራለሁ ኮሚኒቲ ዴቨሎፕመንት ዌብ3 ኮሚኒቲ ዴቨሎፕመንት እና ኮሚኒቲ ማኔጅመንት ላይ ሰራለሁ በተጨማሪ ደግሞ የኢትዮጵያን ብሎክቼን ኔትወርክ ኖን ፕሮፊት አሶሲሽን ነው ኦልሞስት አሁን ሊጋሊ አሶሲሽን ሊሆን ትንሽ ጊዜ ነው የቀረው የዛ ኮፋውንደር ነኝ ኢትዮጵያን ብሎክቼን አሶሲሽን ሪሰርች ኢኖቬሽን ኤዱኬሽን እና አድቮኬሲ ላይ ነው የሚሰራው ኦኬ ብሎክቼን እና ክሪፕቶ ላይ በተጨማሪ ደግሞ the wallet in Telegram P2P analyst name for Africa na, for Africa yeah na nice. Community management la emsarallo le wallet in Telegram betechamari demo toll lay be ton buzu education platforms lay community engagement lay na itelayu activities lay
ከቶም ብሎክቼን ጋር አንዳንድ ኮሚኒቲ ስራዎችን እንሰራለን። ናይስ። በትንሹ የኔ ባክግራውንድ ይሄ ነው። ወጥቷል 20 ሰው የገቡት ለህይወት ያለ እንደውሽ ተራለ ሲጋብ ሲበገታ አንያችሁሉን ብሎክቼን እንድንከተል አግኝ ከዛ በፊት አንተ እንዴት እንደዚህ እንደገባ ማወቅ ፈልጋለሁ። እኔ ወደ ክሪፕቶ እና ብሎክቼን የገባሁት 2017 የዩኒቨርሲቲ ተማሪ ሆኜ ነው። የት ነበር ካምፓስ? ባህርዳር ዩኒቨርሲቲ ኮምፒውተር ኢንጂነሪንግ ነው የተማርኩትና ዩኒቨርሲቲ ያለው ጀስት ዩቲዩብ ቪዲዮ ነው። እኔ መጀመሪያ ጊዜ ቢትኮይን የሚባል ነገር የሰማሁት። ኦኬ። ከዛ በፊት ስለ ብሎክቼንም ስለ ክሪፕቶከረንሲ ማታውቅ ነው? ኖ ኖ። በደንብ ማስታውሰው በቃ 2017 ላይ አንድ ዩቲዩብ ቪዲዮ ላይ ነው። ከዛ በፊት ምናልባት ሰምቼው ትኩረት አልሰጠሁት ይሆናል፣ ግን ማስታውሰው በደንብ በቃ ያ ቪዲዮ ነው። እና ቴክኒካል ነገር አልነበረም ሳወራ የነበረው ቪዲዮ፣ በደንብ አስታውሳለሁ። እንደ ገንዘብ ማግኛ ነበረ። ጀስት በቢትኮይን እንደዚህ እንደዚህ አድርጋችሁ ትናንሽ ስራዎች አሉ፣ በስራውን ሰርተ ቢትኮይን የሚከፈል፣ ከዛ በኋላ ቢትኮይን ትሸጠዋልና ወደ ገንዘብ ትለውጠዋል። እንደዚህ አይነት ቪዲዮ ነው። በቢትኮይን ሊከፈላችሁ ይችላል። ምን ማለት ነበረ? አድማየት ነው ታፕ ብዙ ነገር ነበር በዛ ጊዜ የነበረው። ካፕሽኖችን መሙላት እንትን ያስገኝ ነበረ፣ ቢትኮይን ያስገኝ ነበረ። አሁን ላይ ቲንክ ብዙ ብር ነው የሚሆነው በዛ አሁን ባለው ቫሉዌሽን። ገንዘቡም ቢትኮይን ይዞ ቢሆን ኖሮ በዛ ጊዜ ብታገኝ ሆኖ ያ። እና ትናንሽ ስራዎች የቢትኮይን ቫሉዩም ትንሽ ስለነበር አሁን ላይ ብትሸጠው ብዙ ገንዘብ ሊሆን የሚችል። ከዛ ላይ ስንት ነበረ? 3000 6000 ደርሷል አደረሰም ማለት By 2018-19 ነው 20000 ፒት ያደረግ። በመሀል ከፍ ብሎ ወርዶ ነበረ የዛ ሰዓት እና ትንሽ ነበረ። አሁን እኮ አንድ ዜሮ ጨምሯል፣ 60000 ሆኗል። ያው 60 ምናምን ሺህ፣ ከ60000 ማልፏል። እና ለዛኔ ትዝ የሚለኝ ነበረው ላይብረሪ ገብተን ቁጭ ይላል ትዝ ይላል ብሩክ እንትን እያየን አዶች እያየን የሆነ ዌብሳይት አለ for a few seconds ነበር አዱን ማየት ያለበት። ከፍቷል ለክ ካውንተር አለ 5 ሰከንድ ሲሞላ x out to the next ad። ከዛ የሆነ ዋሌት አለ እዛ ዌብሳይት ላይ to the wallet ይገባል የሆነ ቁጥር ሲደርስ ትራንስክራይብ ማድረግ ከፈል ነበር። ያ ትራንስክራይብ ማድረግ ዶክመንት ላክልህና ከዛ ያን አንዳንድ ጊዜ ኢሜጅ ዶክመንቶችን ወደ ወርድ ፋይል መቀየር ወር ደግሞ አንዳንድ ድምጽ ይላክልና ያንን ድምጽ ወደ ጽሁፍ መቀየር። ሶ ፍሪላንሲንግ ነበር ያው ስራ ነው። ግን ፔመንቱ ስሞል ኮሚኒቲ ውስጥ ነበር ይሰራ የነበረው፣ ቢግ ፕላትፎርም አልነበረም። ለምን እንደዛ የሚያደርጉት የነበረው? ቢትኮይንን አስ ፔመንት የሚቀበል ሰው አልነበረም ያኔ። አዎ። ስለዚህ የሚያምንበት ሰው አልነበረም። ትንሽ ቢትኮይን ማግኘት ይፈልጉ ሰዎች፣ ቢትኮይን ቫልዩ እንዳለ የሚያምኑ ሰዎች ያንን ስራ ይሰሩና ይከፈላቸው ነበር። ሌል ብዙ አይነት ስራዎች ነበሩ። ኢቭን እንደዚህ አሁን ምናያቸው እንደ ሳውንድ ኤዲት ማድረግ ቪዲዮ ኤዲት ማድረግ የሚቀበሉ ሰዎች ነበሩ። በዚህ ይቀበላለሁ ብለው ማለት ነው። ግን ምን መሰለ አሁን በቢትኮይን ምናምን ሲከፈል አሩኑ ስራ ሰርተ ከሆነ አክቹዋሊ እንደዚህ ቪዲዮ ኤዲት አድርገ ምናምን ከሆነ ምንድን ነው ኦንላይን ነው የምትሰራው? ከሰውየው ጋር አትገናኝም? ውል ምናምን ምንድን ነው የምታደርገው? ምንም ውል የለህም በዛ ጊዜ። ተማምነ ነው በእምነት ነው በቃ የምትሰራው። መሀል ላይ ሚድል ማን የለም፣ ኤስክሮም የለም፣ ምንም ነገር የለም። ገንዘቡ ይከፈላል። ብዙ ጊዜ አስቸጋሪ ነበረው በዛ ጊዜ ወደ ብር መቀየሩ ነበር። አዎ፣ በጣም ታፍ ነበረ። ኢቭን ሌላ ሀገር ላይ ካለው ቫሉዌሽን በጣም ቀንሰ ነበር የምትሸጠው ነበረው። አስቸጋሪ ነበር ወደ ብር ማን ጀመር ማን ይገዛሃል? ምን አይነት ፕላትፎርም ላይስ ነው የምትሸጠው? በሰው ጠይቀ ኤግዛክትሊ ወይ ኢንተርኔት ካፌ ፖስት የተደረገ ፎቶ አይተህ ነው? ከዛ አሁን አልገዛ ምናምን ብሎ ጠብቃለሁ ቀጠሮ ይሰጣል ምናምን ነገር። ከዛ ዴማንድም አልነበረም በጣም ትንሽ ሰዎች ነበሩ። ሬዲዮ ላይ ሁላ ሰምቻለሁ። አይ ቲንክ ቢዝነስ ላንች አወር ነው ምናምን የሚል ሬዲዮ ሾው አለ ሸገር ላይ ሆን አዶን ነው የትኛው ቻናል ላይ ሁሌም ከስድስት ሰዓት ከሰባት ሰዓት ነው የሚያቀርቡት። እና ዋደይ ዱዝ ሰዎች ይልካሉ ሪኩዌስት እነሱ ጋር ከዛ ይቀበላሉ። በቃ የሆነ መሬት እዚህ ቦታ አለ በእንደዚህ እንደዚህ ብር የሆነ ያህል እንደዚህ ዋጋ ይሄን ያህል ስልክ ቁጥር ይሄን ነው ደውል። ቀጣይ ላይቭ ድለና ነው ላይቭ ድለና ነው እና ደውላ ቀጣይ ደግሞ ቢትኮይን አለ ምናምን ምናምን ይሉ ነበር ሬዲዮ ላይ። ቢትኮይን መግዛት የምትፈልጉ ሰዎች በዚህ ስልክ ኮንታክት አድርጉ። ነው ፋሲኔቲንግ
It was very fascinating. Yeah. በቃ እንደዛ ነበር መጀመሪያ ጊዜው። አሁን ግን አስቡ በቃ any network ላይ ገብተ ብዙ ሰው አለ የሚሸጥ። ብዙ ኦፕሽኖች አሉ። ኤክስቼንጅም ስላለ ስዋፕ ማድረግ ይችላል። ስዋፕ ማድረግ ይችላል። ቢትኮይን ሆነ አይጠበቅበትም የምትሸጠው። ሶ በዛ ገባ ከዛ እንደ መሰለህ ያረኩት ያኛው ቢትኮይንን እንድንትን እንዳነባው አረገኝ እንዳጠና ምናምን ነገር አረገኝና ከዛ ሌላ ስቲ ቢትኮይን ማግኛ መንገድ ምንድነው ብለህ ሰርች ታደርግ ማይኒንግ ትልቅ እንትን ነበር በቃ ዋና ቢትኮይን መታገኘው ተብለ ሰርች ስታደርግ መጀመሪያ ይመጣው ማይኒንግ ነው ከዛ በኋላ ናቸው እነዚህ ነገሮች አሉት እንዳለ ትሬድ ማድረግ አንዳንድ ነገሮች መስራት የሚመጣው ማለት ነው ከዛ ስቲ ማይን ለማድረግ ምንድነው የሚያስፈልገው እናም ብለስታስ ኮምፒውተር ነው እንትን የሚለው በዛ ጊዜ በሲፒዩ ማይን ማድረግ ይቻል ነበር ደጉ ዘመን ደጉዘን ነበር ምን ማለት ነው አሁን ቢትኮይን ኖዶችን ረን ለማድረግ ያ ማለት የቢትኮይን ትራንዛክሽኖችን ቬሪፋይ ለማድረግ ማይነሮች ያስፈልጋሉ ያ ትራንዛክሽን ቬሪፋይ የሚደረገው በየቢትኮይን ኖድ አለ ኮምፒውተር ላይ ረን መደረግ ያለበት ማለት ነው ያንን ኮድ ረን የሚያደርጉት እነዚህ ማይነር የሚባሉት ሰዎች አሉ ኮምፒውተሮች ናቸውና እነዛ ኮምፒውተሮች የሆነ አይነት ኮምፒውተር ፓወር ይፈልጋሉ የኮምፒውተር አቅም ይፈልጋሉና በዛ ጊዜ የማይን የማረግ ዲፊካልቲ ሬቱም በጣም ዝቅተኛ ስለነበረ በትናንሽ አቅም ባላቸው ኮምፒውተሮች ማይን ማረግ ይችላል ነበር አሁን ላይ ስፔሲፊካሊ የቢትኮይንን ማይኒንግ አልጎሪዝም ረን የሚያረጉ ኮምፒውተሮች ለብቻ አሉ እነዚህ ASIC የሚባሉ ኦኬ አፕሊኬሽን ስፔሲፊክ ኢንተግሬትድ ሰርኪዩት የሚባሉ ለብቻው ተለየ ስፔሻል የሆነ ኮምፒውተሮች አሉና በነዛ ነው ማይን ማድረግ የምትችለው በዛ ጊዜ ግን ማንኛውም አይነት CPU ይሄ i3 i5 i7 ምናቸው ኮምፒውተሮች የነዛ ፕሮሰሰሮች ማይን ማድረግ ይችሉ ነበር ኮምፒውተር እንተ ቢትኮይን እና አሁን ቴክኖሎጂ ኢቮልቭ አድርጎ ነው ወይስ ኖ ቢትኮይን ማይን የሚያደርጉ ሰዎች ብዙ ሆኑ ማይን ለማድረግ ያለው ኮምፒቲሽን በዛ እና ሁሌ ማይን የሚያደርጉ ሁለት ሃፍ አደረገ ስለዚህ ኮምፒት ማድረግ አለበት ከሌላ አንተን ጋር ኮምፒት ማድረግ አለበት አሁን ላይ ዝም ብለህ 2.5 ጊጋሄርዝ ያለው ፕሮሰሰር አምጥተህ ማይን ብታደርግና ሌላ ደግሞ አንድ 100 ቴራሃሽ ያለው ASIC ማይነር ብታስቀምጥ ያንተ ማይን የምታረገው ኦልሞስት ነቲንግ ነው አያዋጣም ላንተ እንትኑ ዲቫይሱ ኤሌክትሪክ ኮንሱም ያረጋል እንጂ አንተ የምታገኘው የቢትኮይን ሪዋርድ በጣም ትንሽ ነው የሚሆነው ስለዚህ ኮምፒት ለማድረግ እና የተሻለ ሪዋርድ ለማግኘት ግድ የተሻለ ፕሮሰሰር ያላቸው ኮምፒውተሮች የተሻለ ኮምፒቲሽናል ፓወር ያላቸው ፕሮሰሰሮች ማምጣት አለብንና ለዛ ነው እነዚህ specifically ይሄ SH256 ባል አልጎሪዝም ብቻ አረን የሚያርጉ ኮምፒውተሮች የሚሰሩትና ሞራ እንትን ናቸው specialized ያረጉ ናቸው ለቢትኮይን ማይኒንግ ብቻ ማለት ነው ሌላ ነገር ላታረጋግባችሁ ትችላለህ ግን ያንን specific ስራ ለመስራት ግን በጣም ጥሩ ጎበዞች ናቸው ሶ ስለ ማይኒንግ በዛ ኢንትሮዱስ ተደረክ ያ እና ከዛ ምን ማረግ አሰብኩኝ እኔ የዩኒቨርሲቲ ላቦች አራባ ካራበስ ያ እና you had multiple nodes ያ እንዴት አሁን ያኔ ምን ማድረግ ይችላል የዩኒቨርሲቲ ኮምፒውተሮች እንት ላብራቶሪ ውስጥ 40 ወር 30 አንዳንድ ብዙ ኮምፒውተሮች አሉ እና ይሄ ክላስተር ኮምፒውቲንግ ይባል ነገር አለ አይደል የእንትኖቹን ፕሮሰሰሮቹን አንድ ኮምፒውተር ላይ ማድረግ ይችላል ሁሉንም እንትን አድርገ ማለት እና እንደዛ ለማድረግ ነገርኳቸው ለጓደኞች ይሄ መቼም አይሆንም ቢትኮይን ምንድነው ምናምን ነገር ያጣጥሉባል ሁሉም ማለት ነውና ከዛ ተው እናርገው ይሄን ነገር አሪፍ ነው ምናምን ነገር ቀላል ነው ሴታፕ ለማድረግ ቢትኮይን ኖድ ለማውረድ እንትን ነው ሴታፕ በጣም እንትን ነው ገንዘብ እናገኝበታለን ምናምን በቃ ማንንም አይሰማም ከዛ ይሆናል አይደል ተሞክሯል ምናምን ነገር ከዛ ብቻ ያ ጊዜ ብዙ ነገር ተማርኩኝ ስለ ቢትኮይን ዲፕሎይ አደረከው ግን ላቡ ላይ ብዙ ኮምፒውተሮች ላይ አልነበረም ግን አንድ ሁለት ኮምፒውተሮች ላይ ሮን አርጌው ነበር ከዛ በኋላ አይ ቲንክ የሆነ ጊዜ ቢትኮይን ዋጋው ድሮፕ አረገ መሰለኝ ታውኩት ነኝ ግን ብዙ ነገር ተማርኩበት ከአሁን እንትን ከማረግ ውጪ እንደ ገንዘብ ከማየት ውጪ ከቢትኮይኑ ጀርባ ያሉትን ፊሎሶፊዎች ምናምን ነገር ቴክኒካሊ እንዴት እንደሚሰራ ምናምን ነገር እንትን ድሉን ሰጠኝ እንድማርና ያ ፖይንት ግን ብዙ ነገር ያወቅኩበት ነበር ከዛ በኋላ ግን ገንዘቡ ላይ ብቻ ፎከስ ማድረግ አልፈለኩም ኦኬ ይሄ ነገር ቴክኖሎጂው ከገንዘቡ ለህዝብ ነው ሌላ አይነት እንትን አለው ማለት
በተለይ ደግሞ እንትን የምትወድ ከሆነ የፍሪደም ፕራይቬሲ ሴኩሪቲ እና የሚመች አይነት ሰው ከሆንክ በቃ ገንዘቡ አያስጨንቅም። በቃ ይሄ ቴክኖሎጂ ለእኛ ሀገር ደግሞ ስታሰብ ፐርፌክት ነው። በቃ ፐርፌክት ነበረ ከብዙ ነገሮች አንጻር ማለት ነው። እና ያ ነገር በቃ ሳቤ ከዛ በኋላ በተለያዩ ጊዜዎች ሌላዎች ስራዎች ለመስራት በወጣም ግን ኮምፕሊትሊ ኢንዱስትሪውን አልተውኩትም። በቃ የተለያየ ቦታ ላይ ኢንተራክት አደርጋለሁ። የሆነ ትናንሽ ስራዎችም ቢሆኑ እነዚህ ከክሪፕቶ እና ከብሎክቼን ጋር የተገናኙ በቃ ከእነሱ ጋር ኢንተራክት አደርግ ነበር። ከዛ ብዙ ነገር መቀየር የጀመረው 2020 ኮቪድ ከመጣ በኋላ በቃ ይሄ እንትኖች የተለያዩ ስራዎችን መስራት ጀመርኩ። መች ግራጁዌት አደረግ ግን? ከባህር ዳር ሙስተ ሲሚር ማለት ነው ከኛ ጋር አን እዘ በ 2019 ፕሮጀክት ያረጋችሁት ያችሁ ነው አካባቢ? ኦኬ እኔ አይ ቲንክ ኦገስት ነው አካባቢ መሰለኝ። ሶ ተመሳሳይ ታይም ላይ ነው አንድ ባሻል ማለት ነው ኦልሞስት። ኦልሞስት አንድ እዚህ ወጣህ። ከዛ መጀመሪያ ስራ የነበረው ወደ ሌላ ፊልድ በቃ ነው አክቹሊ ክሪፕቶ ከረንሲ ላይ አልነበረም? እንደዛ አልነበረም። መጀመሪያ አካባቢ እንትን ለማድረግ ሞከርኩኝ ለስራ ለመቀጠር ምናምን ነገር ማለት ነው። ከዛ በመሃል የሆነ የሪሰርች ስራዎች መጡ። የሆነ ሂማኒታሪያን ሪሰርች ነበረ እንደው መጀመሪያ አካባቢ እና ብዙ ጊዜም ሰጠኝ። ትራቭልም የማድረግ ኦፖርቹኒቲ አገኘሁ። የተለያየ የኢትዮጵያ ክፍል ላይ ምናምን ሄድ ድሉ ገጠመኝ እና ግን አንድ ወር ትሄድና ከዛ አንድ ወር ቁጭ ልትል ትችላለህ። ስራ የለም በቃ እንትኑ ነገር ተከፍሎ ነው ቁጭ የምትለው? ኖት ኤግዛክትሊ። ብዙ ጊዜ ተከፍሎ ላይሆን ይችላል። ሶ ፐረንትን ነው የሚከፈል መጀመሪያ በፎርም ማስሞላት ምናምን ነው። ሪሰርች መስራት ስለሆነ ዳታ መሰብሰብ ምናምን ነበር። ሪሰርች መስራት ምናምን ነው። ከዛ በኋላ አንዳንድ ቴክኒካል ነገሮች ላይም ትገባለህ ምናምን ባክግራውንድ ኮምፒውተር ኢንጂነር ሆነ እና እነሱ እንትኖች እንትን አደረጉኝ። ከዛ በኋላ ግን እንትን እየሆነ መጣ። ጊዜም ስለነበረኝ ፎከስ ማድረግ ጀመርኩ እዚህ ላይ። ስልክ ካለ እና ለኢንተርኔት ቅርብ ከሆንክ የትም ሆነ ስራ የምትችለው ስራ ነበረ። ኢንተራክት ማድረግ ትችላለህ ከብዙ ነገሮች ላይ እና አይ ቲንክ ከትናንሽ ነገሮች ጀመርኩት። መጀመሪያ ሲጀምር በጣም ትንሽ የሚባሉ ነገሮች። ምን ምን ለምሳሌ? አረ በጣም የሚያስቁ ስራዎች አሉ። ቆይ ልንገር። ኤንኤፍቲ በጣም ጥሩ የነበረበት ሰዓት ላይ የሚያስቅ ስራ ልንገር። ኤንኤፍቲ ሚንት ከመደረጉ በፊት በጣም ሬር የሆኑ ኤንኤፍቲዎች ኦር ኮሚኒቲ ሃይፕ የነበራቸው ኤንኤፍቲዎች ፐብሊክሊ ላውንች ከመደረጋቸው በፊት ሊሆን አክቲቪቲ ትሰራና እንዳሁኑ ኤርድሮፕ አይነት ነገር ነው እና ግን የኤንኤፍቲው ሚንት ለማድረግ ዋይት ሊስት የሚባል ነገር አለ። ዋይት ስፖት ነው ይባል። ቅድሜ ይሰጣል ማለት ነው። ሌላው ሰው ፐብሊክሊ ትሬድ ከማድረግ በፊት አንተ ቅድም እድል ይሰጣል። ግን እንደዛ ለማድረግ አክቲቪቲዎችን መስራት አለብህ። የሆነ አይነት ኢንተራክሽን ያስፈልጋል። ኦንቼንም አክቲቪቲዎች ያስፈልጋሉ። እና ሜንት ለማድረግ ኤንኤፍቲውን ግን ስፖቱ ቢኖርህም ብዙ ገንዘብ ይጠይቃሉ። አንዳንድ ጊዜ እስከ 500 600 1000 2000 ዶላር አካባቢ ማለት ነው። እና ምን ታደርጋቸዋለህ? ያንን ዋይት ሊስት ስፖትን ትሸጠዋለህ ለሰው ማለት ነው። ሊትራሊ ስራ ነበር ያኔ። ዝም ብለህ ረንደምሊ ኦኬ ይሄ ነገር ተስፋ አለው ብለህ ካሰብክ ኤንኤፍቲ ያን ዲስኮርድ ነበር ብዙ ጊዜ የማረግ ሜካኒዝሙ እንትን ቴሌግራም እንዳሁኑ እንትን አልነበረም ሶ ኮሚኒቲ ላይ እና ቴክኒካሊ የኛ ሀገር ቴሌግራም ኦልሞስት እንደ ዲስኮርድ እየሆነ ነው። አዎ ግን አሁን ዲስኮርድ እና ቴሌግራም ያላቸው እንትንም እንትን እያለ ነው። እንዴት በፊት አሁን ብዙ የክሪፕቶ ፕሮጀክቶች ኮሚኒቲዎች ቢልድ ይደረገው የነበረው ዲስኮርድ ላይ ነው። አሁን ግን ኦልሞስት ወደ ቴሌግራም ሺፍት አድርገዋል ብዙ ነገሮች ስለተቀየሩ እና ያ ዋይት ሊስት እንትን ስፖትን ትሸጠዋለህ ምናምን ነገር ብዙ ዋይት ሊስት ይኖራል እና ከዛ በቃ ትሸጠዋለህ ለሰዎች ማለት ነው፣ የሚንት የማድረግ ፋይናንሻል ካፓሲቲ ያላቸው ሰዎች ጋር ማለት ነው። ከዛ በኋላ ዲስኮርድ አሪፍ ነገሩ ጥሩ ኮሚኒቲ ውስጥ ከገባ ብዙ አይነት ሰዎችን ታገኛለህ። ኔትወርኩ በጣም ጥሩ ነበር ያኔ። የተለያየ ዓለም ላይ ያሉ ሰዎች፣ አንድ አይነት ሀሳብ አንድ አይነት አይዲያ ያላቸው ሰዎች ምናምን ነገር፣ በተለይ ደግሞ የምታወራቸው ነገሮች እዛ ውስጥ ኮንቨርሴሽን ምና ከተመቻቸው እንትን ይለዋል የሆነ አይነት ፕሮጀክት ውስጥ ያሳትፈዋል። እና የሆነ ፕራይቬት የክሪፕቶ ኢንቨስተር ግሩፕ ነበር እና ትላልቅ እንትኖች ናቸው ኢንቨስተሮች ናቸው እና ክሪፕቶ ሪሰርቸር ምና ይፈልጉ ነበር በዛ ጊዜ።
ኦኬ ኮይኖችን ሪሰርች ያደርገ ፕሮግራም ኢንቨስተር ናቸው እነሱ ግን ቴክኒካሊ ሆነ አናሊሲስ የሚሰራ ማለት አናሊሲስ ሰርቶ ኢንሳይትስ ፕሮቫይድ የሚያደርጋቸው ሰው እነሱን ዲሲሽን ሜክ ለማድረግ ማለት ያ ያ እና እዛ ውስጥ የነበረ ሰው እንደዚህ አይነት ሰው ፈልጋለሁ ምናምን ምናምን ብሎ ሆነ እንትን ያደርጋል ዲስኮርድ ላይ ብዙ ጊዜ ሃፕን ያደርጋል ዲስኮርድ ላይ እንደዚህ አይነት ነገር ለምሳሌ ይሄ እንደዚህ አይነት ፕሮቲስ ፈልኩ ነው እንደዚህ አይነት ኤክስፒሪንስ አለው ሰው ፈልጋለሁ ሚል ፖስቶች ይኖራሉ አንዳንዶቹ ጥሩ ናቸው አንዳንዶቹ ጥሩ አይደሉም እና እንዳጋጣሚ ሆኖ ኦኬ ምናምን ነገር አልኩት ከዛ ከነሱ ጋር ብዙ ስራ ሰራንና ለኔ ያ ኦፖርቹኒቲ ግን እንደይ ነበር እየተማርክ ገንዘብ መታገኝበት ቦታ ነበር ያ ያ በቀኑ ሙሉ ሪሰርች ሰራለ ምናምን ነገር ከዛ ለነሱ እንትኑን ያንተን አናላይሲስ ምናምን ፕሮቫይድ አደረጋለ ከዛ በኋላ የስራ ነበር ኖርም እንትን ነበር አሪፍ ስራ ነበር ሱን አመት ምናምን ቢሆን ጊዜ ሰራውት እንደ ክሪፕቶና ብሎክቼን አናሊስት ነኝ what's required ግን አሁን የብሎክቼን ወይም የክሪፕቶ ከረንሲ አናሊስት ለመሆን ያው obviously ስለ ክሪፕቶ ምናምን ማወቅ አለብህ ግን other than that is it እንደ ትሬድ እንደማድረግ ነው ትሬዲንግ አናሊሲስ ነው ተሰራላቸው ወይስ ምንድነው ትሬድ የሚያደርጉ ሰዎች definitely ይሄን ነገር መስራት ይችላሉ ማለት እነሱ ገንዘብ ለማግኘት ሲሉ እንደዛ አይነት ነገሮችን ማድረግ አለባቸው ግን ከዛ በላይ ግን ቴክኒካል የሆነ ባክግራውንድ ቢኖር አሪፍ ነው አንዳንድ ጊዜ አናሊስ እንት ስታረግ የምታረገው ነገር እዚህ ዜናዎች ብቻ አይደሉም ዋይት ፔፐሮችን ማንበብ አለብህ ፕሮጀክቶችን አንዳንድ የስማርት ኮንትራክት ኮዱን ማየት አለብህ አዎ አዎ አንዳንድ ኮዶች እኮ ጥሩ አይደሉም ማለት ጥሩ አይደሉ ስለ ብቻ ለኦነሩ የተለየ እንትን ፕሪቪሌጅ የሚሰጡ ይኖራል ይችላል ቶከን እንትኑን ከፍ ማድረግ ይችላል አንዳንዴ አንዳንድ ጊዜ ሌሎች ሜካኒዝሞችን አድ ማድረግ ይችላል የቶከኑ ስትራክቸር ላይ ምናምን ነገር እና እነዛን ነገሮች ማየት አለብን እነሱ ነገሮች ስፔሲፊካሊ እንደዛ አይነት የሚሰሩ ሰዎች ብዙ ጊዜ ሌላ አይነት ስራ ይሰጣቸዋል ሞር ኮድ ላይ ፎከስ እንዲያደርጉ ይደረጋል ሌሎች ሰዎች ደግሞ ሌላ ነገር ትሬዲንግ ላይ ምናምን ያ ትሬድ አውት ትሬድ ስትላውን እንደ አናሊስት የምትሆን ከሆነ ትሬድ ባታደርገውም ትሬዲንግ አክቲቪቲዎችን ታያለህ ግዴታ ነው ያ ፕራይስ ሙቭመንቶች ዌል አክቲቪቲ ምናምን ነገር ታያለህ አንዳንዴ ብዙ ነገሮች አሉ ማለት ክሪፕቶ ላይ ማአት ነገር ኢቭን ፖለቲክሱ ላይ ይኖራል እሱ ኢኮኖሚክስ ምናምን ነገር እና ካልቸር አለ ደግሞ ብሎክቼን ውስጥ ካልቸር አለ ይሆናል አይደል ይሆናል ትሬንድ አለ አንዳንድ ጊዜ እንደ ካልቸር ይሉና ኢቭን ማርኬቱን በጣም ሄቪሊ አፌክት ያደርጋል ላይክ ኤንኤፍቲ የሆነ ሰዓት ላይ እንደነበረው ማለት አዎ ኢቭን የሆኑ የቴክኒካሊ የሆነ ካልቸሮች ይኖራሉ አንዳንዴ የሚያደርጉ ቶኮኖቹን አምጪ ለክ ዲቨሎፐሮቹ የሆነ አይነት ካልቸር ይከተላሉ አንዳንዴ ነው ፓተርን ይጀምራል አዎ የሆነ ፓተርን ይጀምራልና ለኢንቨስተሮች ያንን ፓተርን አይደንቲፋይ ማድረግ ጥሩ ነገር ነው አንተ ምንድነው ኳሊፋይ ያደረገ መጀመሪያ ሰው እንዲቀጥረ ያለኝ ኢንጌጅመንት መሰለኝ እዛ ላይ ያለን ኮንቨርሴሽን ያን ሀል ስለ ትምህርት ባክግራውንድም ማያቀም ነበር እንትል ላይ just active ስለነበር active ስለነበርኩ ምናምን ነገር አንድ ሐሳብ ይነሳና ከዛ ብዙ ጊዜ ዲቤት ታረጋለህ እዛ ላይ ይሄ ነገር ጥሩ አይደለም ነው ምናምን ነገር ማለት እሺ ከዛ የሆነ sense of community ምናምን ነገር ይፈጠራል እዛው ስለና የሆነ personally የሚያቃቸው ሰው እንደዛ አይነት ሰው ፈልጋለሁ ሲል i think እኔ available ነኝ ሲል i think እንትን አደረገኝ መሰለኝ እንጂ educationን background አላቀም ምን ይሰራልታል እዛ ጋር እየተከራከርክ ነው ቁጭ ብለህ ፍራይ ነው ብለህ አክቲቭ ኮንክ ብዙ ጊዜ አክቲቭ ኮንክ ታውቃለህ ማለት ነው አዎ አዎ ኢንዱስትሪውን በደንብ የምታውቀው ከሆነና አንተ እዛ ላይ አክቲቭ ኮንክ ታይም ዴዲኬት ማድረግ የምትችል ከሆነ ፍላጎቱ ካለህ ምናምን ነገር ኢትስ ዌይ ሞር ዘን ኤኒ ዲግሪ ካን ዱ ያ ኢቭን አሁን ዴቨሎፐርስ ከቀጠርኩ ብዙ ጊዜ ምንድን ነው የምታውቀው ጊታብ ያ ምን ያህል አክቲቭ ነው እንትሩ ላይ ምን ያህል አክቲቭ ነው exactly እንጂ ዲግሪውን መጠየቅ which is not a valid way of but yeah ያስተውቃል ዴቨሎፕመንት ነው እንትና አይ ጊታብ ላይ እኮ ሄደ ያስተውቃል በአንድ ሳምንት ፑሽ የተደረገ ነገርና አይ አይደለም አሁን ከጊታብ ውጪ ኤፈርት የወጣበት ሌሎች ፕላትፎርሞችም አሉ ሁሉ ጊታብ ላይ ተሰራለም ማለት አይደለም አይ ማለት ሪፖዚቶሪ ቢትባኬትም ሊሆን ይችላል እንደዛ እኮ ነው ስማማ ግን ዲግሪ has to be away ወረቀት ስንጠቃጀ አይ እነት ወይ ያስፈልጋል ሊሆን ሌላ ቦታ ያለን ጊቲስትሪ አንድ ቦታ ላይ መርጃ አርጎ የሚያሳይ ነገር ያስፈልጋል ኦኬ ከፐርሰናል ፔጅ ነው ግን
ከዲግሪ ቫልዩ የነበረውን ያህል ከዚህ በፊት አሁን ላይ ያንሃል ቫልዩ የለውም። ስፔሻሊ ቴክ ላይ ቴክ ላይ ዲግሪ የምትጠይቅበት ፕሮባብሊ የለም። መንግስት መስሪያ ቤት ካልተቀጠርክ በስተቀር ማለት ነው። ማተር የሚያደርገው መስራት ትችላለህ ወይስ አትችልም ነው። በቃ ትሩ ማለት ትሩ። ኦኬ እና እነዛ ነገሮች ወደ ብዙ ነገር ሊዳረው ከዛ በኋላ የተለያዩ ፕሮጀክቶች ላይ ፐርሰናል ፕሮጀክቶች የሚሰዎች ፕሮጀክቶች ላይ ብዙ ቦታ ብቻ ኢንጌጅ አደረግ። ኦኬ ከዛ አይ ቲንክ 2021 አካባቢ መሰለኝ ባይናንስ ጋር በሆነ እንትን በኩል ኢንጌጅ አደረኩ። በምን አገኛቸው ባይናንሶች? ባይናንስ እንዴት መሰለ የሆነው በዛ ጊዜ ባይናንስ ምን እንደሆነ በዛው ነገር እናለፍ ፎር አወር ኦዲየንስ። ያ ባይናንስ የክሪፕቶ ኤክስቼንጅ ፕላትፎርም ሴንትራላይዝድ የሆነ የክሪፕቶ ኤክስቼንጅ ፕላትፎርም ያ ማለት እንደ ለክሪፕቶ እንደ ባንክ ብላችሁ አስቡት። ያ ክሪፕቶ የምትገዛበት የምትሸጥበት ስቶር የምታረግበት የምትልክበት የምትቀበልበት ቦታ ነው። ነቀ ይሄንን ስራዎች ነው የሚሰራው እና እንደ ቴሌብር ነው ባንክ ነው አፕ አለ እዛ ላይ። አዎ እና እዛ ላይ ብዙ አይነት ነገሮችን ማለት ይችላል ልክ ማበደር መበደር አይነት ነገር እንደዚህ ዲፋይ የሚባሉ ነገሮች አሉ አይደል ዲሰንትራይዝድ ፋይናንስ ኖርማል ፋይናንስ የሚያደርጋቸው ነገሮች እነዚህ ከገንዘብ ጋር ተገናኙ እነዚህ ገንዘብ መላክ መቀበል ማበደር መበደር አይነት አክቲቪቲዎች እንዳለ እዛ ላይ ማረክ ይችላል አብዛኞቹ ነገሮች ማለት ነውና የክሪፕቶ ኤክስቼንጅ ካምፓኒ ነውና 2021 ላይ አፍሪካ ውስጥ መግባት ፈለጉ በደንብ ማለት ነው። እና ኢትዮጵያ ውስጥም ላውንች ተደረገ ፕላትፎርማቸው እና ምን ነገርና ይሄ ኮሚኒቲ ኢንጌጅመንት ኤዱኬሽን እንደዚህ አይነት ነገር ማድረግ ይፈልጉ ነበር። አዲስ ነበር ፕላትፎርሙ ያንሃል ብዙም ሰው አልነበረ አዌርነስ ክሬሽን ያስፈልጋል ብዙ ነገር እና እንዳጋጣሚ ሆኖ ማርኬቲንግ ላይ ሰሩ ነበሩ ሰዎችን አፕሮች አረኳቸው እና ምን ነገር ኦኬ ነገር እኛ እንትን ያረግንበት ነው ኦሬዲ ኢንዱስትሪ ላይ አክቲቭ ነኝ ለምን ጆይን አላረጋችሁም እና እንትን አለ ቮለንተሪ ነበር በነገራችን ላይ ሶ ጀስ ቮለንቲር ጆይን ላርጋችሁ ኮንታክታቸውን ኦሬዲ ታውቅ ነበር ያን ያህል ኢንጌጅመንት እንደነበራችሁ ወደ አፍሪካ ለመምጣት ምናምን አዎ አዎ የእንትን ነበር የአፍሪካ የአፍሪካን ጫጫውታ ነበር እና ብዙ ነገሩን ስፖንሰር አድርገው ነበር የምትው ያሁኑ ነው አይ አይ ወይ ሼ አንድ አዎ እና ስፖንሰር ሊያረጉ የሚችሉበት መንገድ ይስተካከላቸው ማርኬቱን ተረስ ላረጋቸው ነው እና ብዙ ነገር ላይ እየሰሩ ነበር ያ ብዙ አገሮች ላይ ፕላትፎርማቸው ፋንክሽናል መሆን ጀመረ ምናምን ነገር እና ኢትዮጵያ ውስጥ መዛን ሰሞን ላይ ነው እዛ ሰሞን ነው እንትን ያለው ከዛ በፊት የነበረው ኢትዮጵያ ውስጥ ክሪፕቶ ኤክስቼንጅ ምናረገበት ወይ በጣም አሜዚንግ ነበር እና ከዛ እንደዛ ሆነ የሲቪል ቮለንተሪ ነበር ስራው ብዙ ጊዜ ሆነው ከዛ እሱ ነገር ግን ብዙ ነገሮችን እንድረግ ረዳኝ ክሪፕቶ ፕላትፎርሞችን ቀረብ ብለ እንድታይ ከዛ ፊት ያረገው ነበረውን ነገር ሞር በደንብ እንዳየው እንትን አረገ ቀረብ ያ አሁን በፊት ባይናንስን ተጠቀም ነበር አሁን ባይናንስ ውስጥ ገባ ማለት ያ ኦልሞስት በቃ ሲጀምር ገባው እዛ ውስጥ ማለት ነው እና ብቻ ብዙ አይነት ቴክኒካል ቮለንቲር ነበር ወይስ እንደዚህ ኮንሰልተንሲ ምናምን ነበር የምትሰራላችሁ? ኖ ኖ ቮለንቲር just Binance Angel Ball program ነበርአቸው ኦኬ ከዛ ጆይን አረኳቸው ያም እንደ መሰለ ኦሬዲ የተለያየ አክቲቪቲዎች ነበሩ አሁን 2021 ላይ ኢትዮጵያን ብሎክቼን ኔትወርክ ኦሬዲ ራን ማድረግ ጀምሯል በየወሩ ነበር ያን የምናደርገው አሁን በወር ሁለቴ ነው ሚታፑ ናይስ በዛ ጊዜ ግን በወር አንድ የተገናኘን እስ የብሩ ሰዎች አንድ ግን አዲስ ነገር ምን አለ ፕሮጀክት ላይ እየሰራ ያለ ሰው ፕሬዘንት ያደርጋል ምናምን ነገር ብቻ እንገናኝ ነበር በሆነ ለተለያዩ ጉዳዮች ማለት እና ኦሬዲ ስለነበርንበት አፕሮች ያደርጋቸው እነሱ እንደውም ደስ ያላቸው ማለት አሪፍ ነው ነበር ጥሩ ነገር ነው ለነሱ ያ አዎ ኢትስ አ ዌይ ፎርዋርድ አ እና በየ ሳምንቱ ያኔ እንደነበረ ሮብ ማታ ላይ ክሪፕቶ ምንድነው ብሎክቼን ምንድነው ኤክስቼንጆች እንዴት መጠቀም አለብህ ዋሌቶችን ብቻ ቤዚክ የሆኑ ኤዱኬሽናል ትሬዲንጎችን እና ቤዚክ የሆኑ እንትኖችን ትሬዲንግ እንትን አልነበረም ኤዱኬሽን አልነበረም ቤዚክ የሆነ እንዴት ነው ከብሎክቼን ፕሮዳክቶች ጋር ኢንተራክት የምታደርገው የሚለውን ነገር ብቻ ነበር ትምህርታዊ ነገር የነበረው እና ከእነሱ ጋር ትንሽ ቆየሁኝ አሪፍ ነበረ ብዙ አይነት ኔትወርኮችን አገኘሁበት ምናምን ነገር ሰዎች ተዋወቁ
ባይናንስም ጥሩ ነበር በዛ ጊዜ አሪፍ ነበር አዎ ያ እንደዛ እንደዛ ያለ ብዙ ነገሮች ሆነ ከዛ ሌላ ቴክኒካል ተርም ዲፋይን እናርክ እስቲ እስከዛ እና ዌብ 3.0 ምንድነው እስከደም አሁን ዌብ 3.0 ስትለን ነበር ያ ዌብ 3 ኦር ዌብ 3.0 የሚለው ነገር አሁን የዌብ ምንለው ይሄ ኢንተርኔት ምንለው ነገር ጀነሬሽኖች ከፋፍለውታል ብዙ ጊዜ ሰዎች ማለት ነውና ዌብ 1 ነበር በፊት ስለዚህ ኢንተርኔት ራሱ ዌብ 1 አለ ዌብ 2 አለ ዌብ ያ ቆይ እነሱ ነገሮች አሁን እንዴት ሆኖ መሰለ ዌብ 1 መጀመሪያ የነበረው ዌብ 1 የሚባለው ኢንተራክሽን እነዚህ የመጀመሪያዎቹ የኢንተርኔት ኢራዎች አሉ አይደል ዲያላፕ ሞደም እና የነበረበት ጊዜ 1980 እና 90 ያ እነዚህ ስታቲክ ዌብሳይቶች የነበሩበት ጊዜ ምናምን ነገር ዌብሳይት ሊንክ ተልኮልን ምናምን ነገር ዋን ዌይ ኢንተራክሽን ብቻ የነበረው ያ ማለት የሆነ ሰው ዌብሳይት ካለው ዌብሳይቱን ታያለህ ምናምን ነገር ታነባለህ አለቀ ዋን ዌይ ኮሙኒኬሽን ነው የሚሆነው ሰውየው ፖስተር እንደመልቀቅ ማለት ነው PDF እንደማንበብ ብለ ቁጠረው በቃ ያ በቃ እንደዛ ነገር ነው PDF እንደማንበብ አይነት ነገር ማለት ነው ዋን ዌይ ኢንተራክሽን ነበራቸው ከዛ ከ2005 ምናምን በኋላ 2004 በኋላ የመጣው ይሄ ዌብ 2 የሚባለው ነገር ብዙ ኢንተራክሽን ተጨመረበት ውስጥ ከኮንተንቶች ጋር ኢንተራክሽን ላይክ ማድረግ ይችላል ኮመንት ልክ ፌስቡክ ሜሴጅ መላክ ፐርሰናል የሆነ ኢንተራክሽን P2P የሆነ ሜሴጂንግ ነገሮች መጥቶ በመሃል ምናምን ነገር ከኢሜል የተለዩ ነገሮች ማለት ነው እና ያ ነገር ብዙ ነገሮችን ከፈተ ስቲል አሁን ያልንጠቀመው ይሄ ዌብ 2 ምንለው ነገር ፔመንት ኦንላይን ኢንተግሬት ማድረግ የተለያዩ ነገሮችን ሙቭ ማድረግ ሰዎች ራሳቸው ኮሙኒኬሽን ብዙ ጊዜ ዲፔንድ የሚሆነው ኮሙኒኬሽን ላይ ነው ዋን ዌይ የነበረው ኮሙኒኬሽን ቱ ዌይ ኮሙኒኬሽን ሆነ የሆነ አይነት ምልልስ በማል ተፈጠረ እና እነዚህ አሁን የምናያቸው በተለያዩ ሴክተር ላይ ፋይናንስ ሊሆን ይችላል ኢንተርቴንመንት ሊሆን ይችላል እነዚህ ጌሚንግ ላይ የምናያቸው ነገሮች ብዙ አይነት ትራንስፖርቴሽን ሎጂስቲክስ ላይ ኤቭሪቲንግ እነዚህ ስትሪም የምንላቸው እንትኖች የመጡበት ቦታ ላይ የኢንተርኔት ፍጥነቱም ኢንተራክት የምናረግበት ወይም ፕሮዳክቶቹም ኢንፍራስትራክቸሩም በጣም ተለወጠ ያ ነገሮች አንደኛ ከፍ ያለ ዌብ 2 የሚባል ሁለተኛው ነው የዌብ ጀነሬሽን አመጣው ዌብ 3 የሚባለው አሁን ዌብ 3 የሚባለው ላይ ሰዎች ሁለት ነገሮችን አንድ ላይ ጨምራሉ አንደኛው ይሄ ብሎክቼን ቴክኖሎጂና AIን አንድ ላይ ዌብ 3 ይላሉ ስለዚህ ሰዎች ደግሞ እዚህ ዌብ 3 አድቮኬት የሆኑ ሰዎች ኦኬ ዌብ 3 ማለት AI አይደለም ዌብ 3 ማለት ብሎክቼን ቴክኖሎጂ ብቻ ነው ይላሉና እነዚህ ነገሮች አሁን ለኔ ዳዝም ማተር ዌብ 3 AI ይጨምር አይጨምር ማለት ነው ግን ዌብ 3 ዋናው የሚለየው ነገር የነዚህ የኮንተንትን የኢንጌጅመንት ኤቭሪቲንግ ኦነርሺፕ የሚባል አንድ ሌየር ጨመረበት ዲጂታል ኦኬ እሺ በፊት ላይ ኦነርሺፑ የዳታ ኦነርሺፕ ሰርቨሩን ራን የሚያደርገው ያ ሴንትራላይዝድ የሆነ ካምፓኒ ነበር አሁን ለምሳሌ ፌስቡክ አካውንት ኦን የሚያደርገው ፌስቡክ ነው ያው ዳታውን አክሰስ ማድረግ ትችሉ ያ ከፈለገም ሊያጠፋው ይችላል እሱ ኦን የሚያደርገው ፌስቡክ ነው ጎግል ላይ ያለን ኤቭሪ ጎግል ድራይቭ ላይ ያለውን ዳታ በሙሉ የሚያደርገው ጎግል ሰርቨር ላይ AWS ላይ ያለም የተለያየ ነገር ቢኖር እንደዛ ነው የሚሆነው አሁን ላይ ግን አሴትህም ይሁን ኦር ደሞ IPFS ላይ ያለ ዳታህም ይሁን ኤቭሪ ነገር ይሁን ኦን የምታደርገው አንተ ነህ ገንዘብህንም ይሁን ዴታህንም ይሁን እንደዛ አይነት ነገሮች ማነውና ገና ኤርሊ ስቴጅ ላይ ያሉት ብዙ ነገሮች ስቲል AWS ላይ ነው ራን የሚያደርጉት ዌብ 3 ፕሮዳክት እና የሚሉ ካምፓኒዎች ግን አላማው ግን ኦነርሺፕ ሌየር ሁለተኛ ኦነርሺፕ ሌየር የሚባል ሌላ ነገር መጨመር ነው ከኮሙኒኬሽን ውጪ ማለት ነው እና ዌብ 3 ኢስ ዘ ኔክስት ጀነሬሽን ኦፍ ዌብ 2 ነው ስለዚህ መሀል ላይ የዳታ ኦነርሺፑን ከመጨመር በተጨማሪ ሌላ አዲስ ያመጣው ነገር የለም ማለት ነው ወይም ዳትስ ዘ ኪ ማለት አምናስ ያቃለልኩት ሳይሆን ዳትስ ዘ ኪ ዌብ 3 ኢን አ ዌይ የመጀመሪያውን ዌብ 2 ፕሮዳክቶችን ማን ላይ ጨምራል ይሄ ፕራይቬሲ ፍሪደም ሴኩሪቲ እና የሚባሉ ነገሮች ማለት ነው የስፒር ቱ ፒር የሆኑ ኢንተራክሽኖች በመሃል ላይ ሚድል ማን ማስቀረት ዲሰንትራላይዝድ የሆነ ቴክኖሎጂ ውስጥ ኢንተግሬት ማድረግ ነው ዋናው እንትን ኦነርሺፑን ስለ ኦነርሺፑን አቺቭ ልታደርግ የምትችልበት ወይ የዲሰንትራላይዝድ በሆኑ ቴክኖሎጂዎች ነው ከብሎክቼን ሳይድ ሆነ ስታስበው ማለት ነው ዲሰንትራላይዝድ መሆን መቻሉ ያንተ የሆነ ነገር ኦነርሺፕን ቬሪፋይ ለማድረግ ብሎክቼን ቴክኖሎጂን ይጠቀማል እና ያ ዲሰንትራላይዝድ ቨርዥን እንትን የሚጨምረውም ለዛ ነው ዲሴንትራላይዝድ ማድረግ ማለት ምን ማለት ነው? ኦኬ ዲሴንትራላይዝድ ማድረግ ማለት ጀስት ኤግዛምፕል ለመስጠት
ለምሳሌ የ ዌብሳይት ሆስት ታረግ የት ነው እንትን የሚቀመጠው? ኦር ደሞ ባንክ ቤት ነን እንትን ነው ሰደው የባንክ ቤት መዝገቦች ምናምን ባንክ ቤት ነው የሚቀመጠው አይደል? የባንክ ቤቱ ወረቀቱ ከሆነ ባንክ ቤት ሰርቨሩም ከሆነ AWS ላይ ነው። እዚ ብሩኬናል ገንዘብ አለው ይሄናል ገንዘብ ለዚህ ሰው ልኳል ለዚህ እንደዚህ ሆኗል የሚለውን መዝገቦች እንዳለ የሚቀመጡት የባንክ ቤቱ ሰርቨር ላይ ነው። ባንክ ቤቱን ኦን የሚያረጋቸው አክሰስ ያለው ባንክ ቤቱ ነው። እንደዚህ አይነት ነገሮች ሁሉ ነገሮች እዛ አይስቀመጡት። ዲሴንትራላይዝድ ማለት ይሄንን አክሰስ ይሄንን መዝገቡ ላይ የመጻፍ ወይ የሆነ ነገር ዳታዎችን የማስቀመጥ አክሰስ የተለያዩ ቦታዎች ላይ ተስተበት ነው። አንድ ማhall ላይ ያለ ሰው ኮንትሮል የሚያደርገው ሰው ሳይኖር ሲቀር ሚድ እንትን የለም። ኮንትሮል የሚያደርገው ሰው ማhall ላይ ያለ የዚ ዴታ ጻፊ ኦሪጂናል ዳታ ኤዲት የማድረግ ስልጣን ያለ ሰው ይሄ ሰው ነው የሚባል ሰው የለም። ኔትወርኩ ላይ ያሉ እዛ ሲስተም ላይ ያሉ ሰዎች እንዳለ ዳታውን ኦን ማድረግ ይችላሉ። ከዛ በኋላ አድ ማድረግ ይችላሉ። ዲሴንትራላይዝድ አንድ ደስ የሚለው ነገር ሁሉም ሰው መጻፍ ይችላል፣ ግን ማንንም ሰው ኤዲት ማድረግ አይችልም። እና ዲሴንትራላይዝድ አፕሊኬሽኖች ኦር ዲስትሪቢዩትድ ኤ ሲስተም ይባሉት አንድ የሆነ የተማከለ ሰርቨር የላቸውም፣ አንድ የሆነ ኦነርሺፕ የላቸውም፣ ኦን የሚያደርገው ሰው የለም። ስለዚህ እነዚህ ዲሴንትራላይዝድ ሲስተም የሚጠቀሟቸው ዳታዎች እንዳለ ተበታትነው የተለያዩ ሰዎች እጅ ነው ያሉት። እነዚህ ነገሮች እንትኑ ዳታውን ወይ ደግሞ ዳታው ምንም አይነት ነገር ሊሆን ይችላል፣ ክሪፕቶ ከረንሲ ሊሆን ይችላል፣ ኦር ማንኛውም አይነት ዳታ ሊሆን ይችላል። ግን ሄዶ ሄዶ እዛ ላይ ያሉት ነገሮች ዳታ እስከሆነ ድረስ ዳታን በላቸውና ሴኩር የማድረግ ከዛ በኋላ ደግሞ ቬሪፋይድ የማድረግ ስልጣን እንዳለ ኔትወርክ ላይ ያሉት ሰዎች ነው የሚሰጠው ማለት ነው። አንድ የሆነ ሴንትራላይዝድ የሆነ ኮንትሮል የሌላቸው ነገሮች የተለያየ ጂኦግራፊካሊ የተለያየ ቦታ ላይ የተቀመጡ ነገሮች ዲሴንትራላይዝድ ሲስተም ይባሉት እነዚህ ነገሮች ናቸው። በቢትኮይን ኬዝ ለምሳሌ ቢትኮይን ኦን የሚያደርገው ኦር ደግሞ በባለቤትነት የሚያስተዳድረው ምንም አይነት ካምፓኒ የለም። አይታወቅም ሁላ አይደል ማን እንትን እንዳለው? አዎ ዝም ብሎ ማንም አያውቅም ማን እንደ እንዳስጀመረው። አዎ ሰው ይሁን ሳቶሺ ናካሞቶ የሚባል አዎ ሲአይ ነው ባክ I don't know. እሺ ከጥ እና እነዛ እንትኖች የቢትኮይን ሲስተም ላይ ቢትኮይንን ማን መሰረተው? በማንም ካምፓኒ ሬጅስተር ተደርጎ የለም። ሲስተሙን አሁን ላይ ሜንቴን የሚያደርጉት ሲስተሙ ራሱ ነው ሜንቴን ያደርጋ ያለው፣ ማንንም ኮንትሮል ያደርጋል። እዛ ሲስተም ውስጥ ለመሳተፍ ማንንም ፍቃድ መጠየቅ አይጠበቅብህም። ዝም ብለህ ዳውንሎድ አድርገህ መግባት ማንንም የቢትኮይን ኖድ ረን ላድርግ ብለህ ከማንም ፍቃድ መጠየቅ አይጠበቅብህም። ኢትዮጵያ ውስጥ ጠይቅ ትችላለህ። ኢትዮጵያ ውስጥ የምጠይቀው ኢነርጂ ለመጠቀም ነው። ትላቅ ላርጅ ስኬል ለመሆን ኢነርጂ ለመጠቀም መንግስት ይሄናል ኪሎዋት ኢነርጂ ተጠቀማለሁ ፍቀድልኝ የሚል ዲል ነው እንጂ አንተ ኮምፒውተር ላይ አሁን ቢትኮይን ኖድ አውርደህ ረን ማለት ይችላል ማንም አይጠይቅም። ለማጥፋትም ለመጀመርም ማንም መጠየቅ አይጠበቅብህ። እውነት ይሄ ነገሩ ነው ሞር ዲሴንትራላይዝድ የሆነ ማንም ኮንትሮል የለው እንደዚህ አይነት ነገሮች። ስለዚህ ሁላችንም ላይ ለምሳሌ አንተ 100 ብር ካለ እኔ ጋር 100 ብር ዳይት አለ ብሎ ይጻፋል፣ ለሱም ኖድ ከሆነ 100 ብር ዳይት አለ ብሎ ይጻፋል፣ ሌላም ሰው ጋር አለ እሱ ጋር 100 ብር ዳይት አለ ብሎ ይጻፋል። ስለዚህ አዎ ያንተን 100 ብር መኖር ለማረጋገጥ ሁሉም ሰው አንተ 100 ብር እንዳለ እንዲያቅ ማድረግ ማለት ነው። ያ አዎ ኔትወርክ ላይ ያሉ ሰዎች እንዳለ አንተ 100 ብር እንዳለ ሁሉም ሰው ያውቃል። ሪደንደንሲ መፍጠር ነው ቤዚክሊ። ያ ዲስትሪቢዩትድ የሆነ ሌጀር የሚባለው ለዚህ ነው። ዲስትሪቢዩትድ የሆነ መዝገብ ነው ያለውና አንተ 100 ብር አለኝ ወር ደሞ አንተ ለሱ 50 ብር ከላክለት አንተ ለሱ 50 ብር መላክህን ይሄ መዝገብ ሁሉም ሰው አለው። ስለዚህ ያን 50 ብር ደግማ ተልኳል በቃ አለቀ። ይሄንን አሁን ቴክኒካሊ ቢትኮይን አንድ ሞዴል አለው UTXO የሚባል አንስፔንደር ትራንዛክሽን ይባል ማለት ነው። መዝገቡን የመዘገብ የሚያስቀምጠው እንደዛ ነው። ለምሳሌ ያላወጣቸውን ገንዘቦች ነው የሚመዘግበው ማለት ነው። ያወጣቸው ኦልሬዲ ወጥተዋል፣ በርን ተደርገዋል፣ ዊዝድሮ የተደረጉት ወደ ፊያት። ስለዚህ አካውንት ላይ የሚቀረው ገንዘብ ያላወጣው ገንዘብ ነው። ያወጣው ገንዘብ ኦልሬዲ ይጠፋል፣ ሌላ ሰው ላይ አድ ይደረጋል ማለት ነው። እነዚህ ነገሮች ናቸው ሄደው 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 ብሎክቼን የሚለውም ተርም እንደዛ ነው የመጣው በነገራችን ላይ። ኦኬ እንዴት ለምሳሌ ብሎክና
ቼን የሚባሉ ሁለት ቃል ነው አንድ ላይ ብሎክቼን የሚባሉ ነገር ይፈጠራል። ለምሳሌ ቢትኮይን በየ 10 ደቂቃው አንድ ብሎክ ክሬት ይደረጋል። ኦኬ ብሎክ ውስጥ ምን እንደሆነ ያለ ብሎክ ውስጥ ያሉት ነገሮች ትራንዛክሽን ሂስትሪዎች ናቸው፣ ትራንዛክሽን ዳታዎች ናቸው። ከዛ በ10 ደቂቃ ውስጥ ሀፕን ያደርጉ ትራንዛክሽኖች እንዳለ አንድ ብሎክ ውስጥ ሰብሰብ ይደረጋሉና ከዛ ከሱ በፊት የነበረው ብሎክ ላይ አድ ይደረጋል። ከዛ ይያዛልውና ሁሌም የኛ ብሎክስ ክሬት ሲደረግ ውስጡም ይዛቸው ዳታዎች አሉ፣ ትራንዛክሽን ዳታ ያለው። ከዛ ኮኔክት የሚያደርገው ከሱ በፊት የነበረው ብሎክቼን አድሬስ የቼኑ አድሬስ የብሎኩ አድሬስ ከዚህኛው ጋር እዙ ውስጥ አለ ኦሬዲ። እና ሄዶ ቼን ሊፈጥር የሚችለው እዙ ውስጥ ዳል ካለው ዳታ ጋር ነው። ያ ማለት አዲስ ብሎክ ክሬት ሲደረግ ውስጡ ሁሌም ከሱ በፊት የነበረውን ብሎክ ዳታ ይዛል፣ አይዲ ይዛል፣ የብሎኩን አይዲ ማለት ነው። እና ሁሌም ሄዶ ቼን ሊፈጥር የሚችለው እዚህ ሰንሰለት ከኋላውን ይያዘ ጄኔሲስ ብሎክ ከተፈጠረ በኋላ ከሱ በፊት የተፈጠረው ብሎኮች እንዳለ ከነሱ በፊት የተፈጠሩትን ብሎኮች አይዲ አላቸው። እና ከሱ በፊት የተፈጠረውን ብሎክ አይዲ ጋር ነው ሄዶ ቼን የሚፈጥረው። እና እነዚህ ነገሮች ሄዶ በመሃል ሌላ አይነት ብሎክ ክሬት ልታረግ አትችልም። ሌላ አይነት የሆነ ሳይድ ብሎክ ክሬት ልታረግ አትችልም። ጀስት ኮንቲኒየስ የሆነ አንዳንድ ጊዜ እንደውም ታይም ቼን ይሉታል። እና ታይም ስታምፕ የሆኑ ትራንዛክሽኖች ስለሆኑ በየያችን ታይም ጠብቆ ሁሉም ሰንሰለት እየፈጠረ ነው የሚሄደው ብሎክ ቼን። አዎ በአስር ደቂቃ ውስጥ ምንም ትራንዛክሽን ከሌለም ብሎክ ክሬት ይደረጋል። ክሬት ይደረጋል። ጀስት ዜሮ ዳታ ሆኖ ትራንዛክሽን ከየበፊቱ የሆነ አድሬስ ይዞ የብሎኩን ሃሽ ፈንክሽን ይዞ ምናምን ነገር ዳታ ክሬት ይደረጋል። ምንም አይነት ትራንዛክሽን ባይኖርም ማለት ነው። ሁሌም ቼኑ በየአስር ደቂቃው የቢትኮይን ኔትወርኩ በየአስር ደቂቃው አዲስ ብሎኮችን ክሬት እያደረገ ነው የሚለው። ማን ነው ብሎኮችን ክሬት የሚያደርገው? ኤግዛክትሊ እነዚህን ብሎኮች ክሬት የሚያደርገው ማይነሮች ናቸው። ቅድም ማይነር ያልካቸው ነገሮች እነዚህ ማይነሮች ስራ እዛ ብሎክ ውስጥ ትራንዛክሽኖችን ቬሪፋይ ማድረግ ነው። ትክክል ነው ወይስ ያ ይሄ ትራንዛክሽን ለምሳሌ ትክክል ነው ወይ ካንተ የተላከውን ገንዘብ ሰዎች ላይ መጨመር፣ እነዚህ ፈንክሽኖች እንዳለ ረን የሚያደርጉት ትራንዛክሽን ቫሊዴት ማድረግ፣ ሰትልመንት እንትን መጨመር፣ ሄዶ ፋይናል ሰትልመንት ሌየር የሚሆነው ቼኑ ላይ ነው። በየአስር ደቂቃው ሰትልመንት ይፈጠራል ማለት ነው። እና ይህንን ላረጉበት ትራንዛክሽን ቬሪፋይ ላረጉበት አዲስ ብሎክ ክሬት ላረጉበት አክቲቪቲ ሪዋርድ ይሰጣቸዋል፣ ሚንት ይደረግላቸዋል እንደ ገንዘብ ክፍያ ማለት ነው። ይሄ ክፍያ የሚሰጣቸው የቢትኮይን አሁን ለምሳሌ 21 ሚሊዮን ቢትኮይኖች አሉ። ኦልሞስት 19 ሚሊዮን አሁን ላይ ደርሷል እንትን ውስጥ ሰርኩሌሽን ውስጥ አለ። ስለዚህ እነዚህ ማይነሮች እንዳለ የሚያገኙት ገንዘብ የሚመጣው ከዛ ከ21 ሚሊዮን ውስጥ ነው። ቢትኮይን ወደ ኔትወርኩ ወደ ሰፕላይ የሚያስገባበት ወይ በማይነሮች ብቻ በኩል ብቻ ነው። በሌላ መንገድ ቢትኮይን ክሬት ሊደረግ አይችልም፣ ማይን ካልተደረገ ማይን ካላረክ በስተቀር አትችልም። እና ማይነሮች ሁለት አይነት ሪዋርድ ይሰጣቸዋል። አንደኛው ጀስት ትራንዛክሽን ፊ ነው። ሲጨርሱ ቢትኮይን ይቦጭቅላቸው። ያ ትራንዛክሽን ፊ አለ። ትራንዛክሽን ፊ ማለት ለምሳሌ አንተ ወደ ሶስት ስልክ ፊ ይሄ ኔትወርክ ፊ ተብሎ እንትን የሚባለው ነገር ያንን ትራንዛክሽን ቫሊዴት ያደረገው ማይነር ነው የሚከፈለው። እሱ አንዳለ። በተጨማሪ ደግሞ የቢትኮይን ማይኒንግ ማይነርስ ሪዋርድ አለ እና እሱ ማለት ስለዚህ ማይነሮች ሁለት አይነት ገቢ ነው ያላቸው ማለት ነው። ከትራንዛክሽን ፊ የሚያገኛሉ ማይን አድርጎ ከማይኒንግ ሪዋርድ የሚያገኛሉ ማለት ነው። ስለዚህ ብዙ ጊዜ ምንድነው የሚያደርጉት አሁን እንትን አለ ቢትኮይን 21 40 ላይ እንደዚህ ማይን የሚደረጉ ቢትኮይኖች ያልቃሉ ሚሊዮን ነው 21 ሚሊዮን ደርሳል። ከዛ በኋላ የቢትኮይን ኔትወርክን ፕሮቴክት እንዲያደርጉ ትራንዛክሽን ቫሊዴት እንዲያደርጉ ማይነሮቹን ኢንሴንቲቫይዝ የሚያደርጋቸው ነገር ትራንዛክሽን ፊ ብቻ ነው። ያ ስለዚህ ያኔ ትራንዛክሽን ፊውም ከፍ ሊል ይችላል። የተለያየ ነገሮች ይኖርታል። ስቲል አሁንም ትራንዛክሽን ፊ በጣም ብዙ እንትን አለው፣ ብዙ ኢፌክት አለው እንትን ጨምሯል አለ እንደገና ፊው ማንት ባክ ያ ኢቭን ትራንዛክሽን ፋስት እንዲሆን ትራንዛክሽን ፊው መጨመር በጣም ይረዳሃል። ማለት ማይነሮች ፒክ ያደርጉልሃል ለምሳሌ ትልቅ ላርጅ አማውንት መኒ ሙቭ ስታደርግ 10 ሳንቲም ነው የምከፍለው ማለት ትችላለህ። ማቼም ፒክ ላይ ያደረግ ይችላል ማይነሮች። ግን የሆነ ሪዝናብል የሆነ አማውንት ካረከው ቫሊዴት ያደርጉልሃል ማይነሮች፣ ፕራዮሪታይዝ ያደርጉታል ትልቅ ፊ የሚከፍሉ ሰዎችም ማለት ነው። እዚህ ብሎክቼን ይሄ ነው ዌብ
with 3.1 I think clarify adergana ya buzu negoroch ustu allu gin I think within the time span we have one I think yeah our community all are in Ethiopia ustu yeah allu buzu communities allu so andis no ya community form iteragaw engagement us mindinno mnamen አዳዲስ ቴክኖሎጂዎች ስለሆኑ ትንሽ አይ ቲንክ የመጀመሪያው ኮሚኒቲ ፎርም ሲደረግ 2019 መጨረሻ አካባቢ 2020 ለዚህ አካባቢ ይሆን የካርዳኖ ኢትዮጵያ ውስጥ የመጣ ጊዜ ይላችኋል ያ ነበር የመጀመሪያው ኮሚኒቲ ኢንጌጅመንት ይመስለኛል እኔ እስከማቀው ድረስ ማለት ብር በልተው ሄዱን ይተባሉ አይ ዶንት ኖ ስለዛ ስለዛ ኮሚኒቲ ውስጥ ሆነ ማወቅ አለብኝ ኖ አይ ማን ነው የትኛውን ብር የበላው ካርዳኖ ነው የታለ ሲስተሙሽ ካርዳኖ ነው ወይስ አይዲ ስንት ነበር አይዲ ሲስተም ካርዳኖ አይ ቲንክ ብር ፓረንት እንትኑ ነው መሰለኝ የወሰዱ አይመስለኝም አይዲ እንሰራለን ብሎ ነበር ቃል ገቡት እኮ አሁን ናሽናል አይዲ ተባለው ወዝ የነሱ እንትና አይደል ናሽናል አይዲ ተማሪዎች አይዲ ነበርስ አይ ቲንክ በዙ አይዲ ነበር ስቱደንት አይዲ I thought evolve ሊያረግ መስሎኝ ነው ነው አይደለም የስቱደንት አይዲ ነበር on top of cardano blockchain እንሰራለን ብሎ ያሰቡት ከዛ በኋላ የተፈራረሙት MOU ነበር ከትምርት ቤት ም actual contract national ID አልነበረም እንትኑ ኦኬ national ID just አዲስ ላይ ነው ፕሮጀክት እየ የ World Bank fund የሚያረጋው blockchain ነው እሱ ነገር አይደለም so an ordinary system okay ቢያረጉ ታሪፍ ነው ግን ናይ መስሎኝ blockchain anti-establishment wait ቆይ ጨርስ እንጂ ሐሳቡን ጨርስ ማለት ስትል አይ ምን ሐሳቡን ጨርስ ያልከው ነው ስለ ኮሚኒቲው ያወራ ነው ኦኬ ማይ ባድ ኮሚኒቲው ከዛ በኋላ ምንድነው የሆነ መጀመሪያ ላይ የካርዳኖ ኢንጌጅመንት አሪፍ ስለነበር አብዛኞቹ ኮንተንቶች ካርዳኖ ሌተር ነበሩ ብዙ ሰዎችም ከካርዳኖ ጋር ጥሩ ኢንጌጅመንት ነበራቸው መጀመሪያ ፍል ለፊት መተው እንትን ያረጋግጥ ስለሆነ ማለት ነውና ከዛ በኋላ ግን ከካርዳኖ ውጪ ሌሎች ዌብ 3 የሆነ ጀነራይዝድ የሆኑ እንትኖች መምጣት ጀመሩ ጀነራይዝድ የሆኑ ኮሚቲዎች ማለት ኢቭን የኛ ኮሚቲ ሲጀምር ብዙ ጊዜ ፎከስ የሚያደርገው ካርዳኖ ላይ ነበር እዚህ የካርዳኖ ኮሚኒቲ ነበር እንትን እዛ ውስጥ ያሉ ሰዎች ምናምን ካርዳኖ ላይ ይሰሩ ነበር ካርዳኖ ዴቨሎፐሮች ነበሩ ብዙ አይነት የካርዳኖ አክቲቪቲ ነበር መጀመሪያ ስማርት ኮንትራክት ምናምን የሚጽፉ ልጆች አዎ እንደዛ አይነት ልጆች ነበሩ እና የካርዳኖ እንትን ኢንፍሉዌንስ መጀመሪያዎች ኮሚቲ ላይ ነበር በደንብ ነበር አሁን ግን ብዙ አይነት ኮሚቲዎች አለ ኢትዮጵያ ውስጥ የትሬዲንግ ኮሚቲ አለ የኤዱኬሽን ኮሚቲ አለ ሞር ደግሞ በጣም ብዙ ነገሮች ላይ ኢንጌጅ የሚያደርግ ኮሚቲ ማለት ለካ ኢትዮጵያን ብሎክቼን ኔትወርክ አሁን ኤዱኬሽን ላይ ጀስት ኢምፐርሰን ኢንጌጅመንቶች ላይ ኮሚኒቲ ውስጥ ፕሮጀክቶች ዲቨሎፕ በማድረግ የተለያዩ ኢንጌጅመንቶችም አሉ ከተለያዩ ከኤንቲቲዎች ማለት ነው ከካምፓኒዎች ጋር ምናምን ነገር ዳይሬክት ሪሌሽንሺፕ አይ ቲንክ ነበረ ኤተርኒቲ የሚባል ካምፓኒ ስለታቀል ምን ይባል ኤተርኒቲ አይ ቲንክ ተዘግቷል ነው ነው አላውቀውም እዚህ ብዙ ብዙ ነገር ሰርተን ኮሚኒቲ እንዳልከው የሆነ ሰዓት ላይ ፈንድ እንትን ያደረጉ ነበረ ሶ ዴይ ዊል ሴንድ ዩ ራሳቸው ነበር አይደል አይ ቲንክ አይ መስለኝ ራሳቸው ኮይን ነበራቸው እና በቃ እዚህ ተሰብስበህ ምሳ ምናምን ትበላና ከዛ ሪሲት ፎቶን ስትተህ ምናምን ትልካለህ ሪፈንድ ትደረጋለህ የሆነ እንደ ኮሚኒቲ ነው ብሎክቼን ኮሚኒቲ ነው ኦኬ ክሬት ለማድረግ የሆነ ቅዱስ የሚባል ጓደኛችን ነበረ ከሱ ጋር ትንሽ ሞክረን ነበረ እና የሆነ ቡም ያደረገ ሰው በነገራችን ላይ የሆነ ከኢቴሪየም ላይ ሰርተሃል አይደል ሶሊዲቲ ዴቨሎፐር ነበርኩ ባለፈው የተገናኘ ነው የት ነበር ምንድነው ቴክ ሳፋሪ ምናምን አይ ቴክ ሳፋሪ የት ነው አትሞስፌር እና ነግረኝ ነበር የሆነ ነገር አዎ ሂ ዋዝ የሆነ ሰዓት ላይ በጣም በቃ ክሪፕቶ ላይ በደንብ እንትን እያደረግ ነበር ለምን ታውቁ ታዲያ Again, I was early in the industry where I was at. Oh. I'm going to go to the market. I'm going to go to the market. I'm going to go to the internet cafe. I'm going to go to Bitcoin. I'm going to go to the internet cafe. I'm going to go to the market. I was tough. በዛ ጊዜ ነበር አዎ አስቸጋሪ ነበር እኛም አሁን ያኔ በጣም ኢንተረስት ለነበር ነው እንጂ ነበር ነው እንጂ ኮሚቴ ነው በጣም ጎዞች ነው በቃ ፊቸሩን አየን ታቃለ በቃ ብዙ ነገሮች አየን መሆን የሚችለውን ነገር
በተለይ ሌሎች ሀገሮች ላይ ሆነው ነገር ስታይ ቴክኖሎጂውን አንደርስታንድ ማርክስ ጀምር ከጀርባ ያለውን ፊሎሶፊ ማይስ ጀምር በጣም ይሄ ነገር ወደድንም ጠላንም መንግስትም ወደደውም አልጠላው በቃ ሰክሰስፉል መሆኑ ማይቀርና ሳክሪፋይስ ማድረግ ያለብን ነገሮች ሁሉ አረግን በዛ ጊዜ ለኛ ሀገር ግን ምንድነው የተለየ ጥቅም የሚሰጠው ኤፊሺንሲ ለኛ ሀገር ብዙ ነገሮች አሉ ማለት የቱን ለይቱን አሁን አንዳንዶቹ እኛ ሀገር አሁን ለማውራትም ከባድ ነው ስልክ ከባድ አለ ለማውራት ከመንግስት ፐርስፔክቲቭ ኢሊጋል ይመስላል ለምሳሌ ክሪፕቶ አስ ትራንዛክሽን ፋይናንሻል ትራንዛክሽን ሜካኒዝም ይጠቀመዋለሁ ካልካሁን መንግስት ሌጋል ነው ወይስ አይደለም የሚለውን ነገር ስቲል ክራይፋይ አደረገም ምንም ህግ የለም ነገር ግን አሁን ሰው አይደለም የሚል ህግ የለም ነው እኔ ግን ለመጠቀም ፈልጋለሁ ብሎክቼንን አዘ ከረንሲ አዘ ከረንሲ ወይ አዘ ቴክኖሎጂ አይ ለኛ ሀገር ለምሳሌ አሁን ቅድም እንዳልከው ኢሊጋል ነው ሌጋል ነው የሚለው ጋር ከመድረሴ በፊት አይ ሃቭ ቱ ዲሳይድ ኦኬ ለምሳሌ ቢትኮይንን መጠቀም ፈልጋለሁ ቢ ያ ሰው ከውጪ ገንዘብ ልኮል ያቃል ሲልክልህ ምን አል ጊዜ ይፈጅበታል ለምሳሌ አይ ዲፔንደንስ ስዊፍት ነው ዶዝንት ማተር ሳምንት ይፈጃል ጀምር ምን አል ትራንዛክሽን ፊት ከፍላለህ ከዛኛው ያለው ሰው ምን አል ይከፍላል ብለህ አስቦ ታውቃለህ probably transaction fee allo delay ሊኖር ይችላል ምናምን አይገ 10 to 25% transaction fee yeah yes crazy. በዶላር ነው የምትከፍለው ምናምን okay ሳምንት ሊፈጅ ይችላል ምናምን እዚህ ስክሪፕት ድረስ እዚህ ከደረሰ በኋላ ብዙ አይነት እንትኖች አሉ ግን just as a financial transaction crypto ብትጠቀም almost within less than a minute ምናምን ነገር yeah በጣም fraction of ሳንቲሞች ምናምን ነገር እጅ ላይ ይርሳል ገንዘቡ ይሄን ማድረግ ለምሳሌ በተቋማት ደረጃ በባንክ ቤት ደረጃ እንደዛ አይነት ኢምፕሊመንት የክሪፕቶ ኢምፕሊመንቴሽን ቢኖር እኛ ሀገር ለምንድን ነው ለስዊፍት እና ለተለያዩ ሐዋላ ሰርቪሶች ያ ሁሉ ገንዘብ መከፍለው ቹ ምንም ስለዚህ አንድ ሪቪሊዮን ይችላል ማለት ያ ለምን ትከፍላለህ ማለት ለምን ትከፍላለህ ሌላኛው ደግሞ እኛ ሀገር ሃርድ ከረንሲ ማግኘት ትንሽ አስቸጋሪ ነው ይሄን ለዚህ ቆና አሁን ሌጋል ነው ወይስ አይደለም የሚለው ጥያቄ በጣም ኮምፕሊኬትድ የሚሆነው እንደዚህ ነው አሁን ባንክ ቤት ውጭ ሀገር ለመሄድ ፈለክና ባንክ ዶላር ውስጥ ይብትላችሁ ምድር ይፈጠራው 200 ዶላር ይሰጣው ያ እሱም ደግ ከሆነ ነው ለብሎ ካለ አዎ መቶ ነው ብዙ ጊዜ የሚሰጥ ማለት የትራንስፖርት ሆናም ተብሎ አመጡ ከዛ በኋላ እዛ ሄደ ምን እንድትሆን ፈልገው ነው አዎ ምን ደስታው ካምፒዩተር ማግኘት አስቸጋሪ ነው የሚሆነው አሁን ለኢንተርናሽናል ፋይናንስ ቢሆነ ኢዚ ሆነ አክሰስ ይሰጣል በጣም ኢዚ ሆነ አክሰስ ማለት ነው አሁን ክሪፕቶ ኢንተርናሽናሊ ኤክስቼንጅ የሚደረግ እንትን ነው ካረንሲ ነው ያን ካረንሲ ክሪፕቶ ካለ ባንክ መሄድ አይጠበቅበትም ለምን ለምን ትሄደው ማለት ውጪ ሄደ ኤክስቼንጅ ማለት ይችላል ነው ያ በጣም እንትን ነው አሁን ስታየው ስታወራው አስቸጋሪ ነው ሌጋሊቲውን ሌጋሊቲው ያቄው ውስጥ ይገባል እና ግን technically no እንደዚህ ማድረግ ይችላል እንደዚህ ማድረግ አቅም አለው ህጋዊ ነው ወይስ አይደለም የሚለው ግን መንግስት መመለስ ያለበት ጥያቄ ነው ክሊር አይደለም እስካሁን ያ ክሊር አይደለም ማለት የትኛውም አንዳንድ መግለጫዎች ከመስጠት ውጪ መንግስት ሱም የቆየ ነው አሁን ያለውን ያደገውን የክሪፕቶ ኮሚኒቲ እንትን ያደርጋ አይደለም ማከለ አይደለም አሁን ላይ የዛሬ 3 አመት የነበረ መግለጫ አሁን ላይ ይሰራሉ questionable አሁን ያለው የክሪፕቶ number of crypto holder in Ethiopia አሁን millions በላይ ሊሆኑ ይችላል ማስቆምም አትችልም ማስቆም በጣም complicated የሆነ ነገር ነው ማለት ለማስቆም የሞከሩ መንግስታት አሉ ግን ተሳካላችሁ ነው በጣም አስቸጋሪ ማስቆም ምንድን ነው የምታረገው አቆማሉ ካልከው ያው IP-ን ብሎክ ታረጋለህ በኤክስቼንጁን ኢስ ክሪፕቶ ኢስ ባይናንስ ማህ አይደለም ክሪፕቶ ማለት ያው አይ ገት ሌላ በጣም ብዙ ፕላትፎርም ነው ግን ባይናንስ እየለቀምክ ክሪፕቶ ኢስ ኢቭን በወረቀት ላይ መላላክ የምትችለው ነገር ነው ሲድ ፍሬዙን እና ፐብሊክ እና ፕራይቬት ኪውን የሆነ ሰው ሰጠ ማለት ወረቀት ላይ ጽፎ በቃ ክሪፕቶ ሰጠህ እንደማለት ኤግዛክትሊ ወር በፍላሽ ምንም በሃርድ ዋሌት ምናምን ነገር መላክ የምትችለው ነገር እና ዜሮ በጣም ብዙ ነገሮች አሉ። ስታግደው አብሮ የሚመጡ ነገሮች ምንድናቸው? ቴክኖሎጂውን አብረን የምታግደው ወይስ ምንድነው የምታረገው? ማገድስ አሪፍ ነገር ነው ወይ ሬጉሌት ማድረግ አይሻልም? እነዚህ ነገሮች አሁን ሪሰርች ቢሰራባቸው
ይሄ ደሙ ከዛ በላይ ደሙ የሆነ አይነት ሬጉሌሽን ቢኖር ለምሳሌ ክሪፕቶ ሁሌም ጥሩ ጎን የለው መጥፎ ነገሮችም አሉ። ሰዎች ገንዘባቸውን ይጭበረበራሉ። ባለማወቅ ገንዘባቸውን ያጣሉ። እና በሆነ ስትራክቸር ባለው ወይ ሰዎች ራሳቸውን ፕሮቴክት ማድረግ የሚችሉበት ወይ አንዳንድ ወንጀሎችን ሲፈጸሙ ካሽ እንደምትፈጸሙ ወንጀል በካሽ ላይ ወንጀል ይሆኑ ግን ክሪፕቶ ላይ ማለት ለምሳሌ አይ ቲንክ የሆነ ጊዜ ለኤሎን ማስክ ሂ ዋዝ ባይንግ በጣም ብዙ በቃ ክሪፕቶ ሲገዛ ቆየ ሁሉም ሰው ገዛ ከዛ ዳምፕ አሁን ይሄ አክቹዋል ፋይናንሻል እንትን ላይ እንደዚህ አይነት ነገር ላርግ ብትል ገቢ ነው። አው ብዙ እንትኖች አሉ አስቸጋሪ ነገሮች አሉ። ለዚህ ነው ቀድማ ኮንትሮል የለውም ማንም ዝገነ ብዙ ገንዘብ ያላቸው ሰው ማኒፕሌት ማድረግ ይችላል። በጣም ማኒፕሌት ማድረግ ካረንሲዎች በተለይ ቲንክ ፊው ማንስ ባክ ጀርመኒም እንደዛ አርከው ነበር በመንግስት ጀርመኒም ሸጣ ነበር ያን ነገር አፌክት ያደርጋል ማርኬቱን ማለት በደንብ ነው አፌክት። አሁን ይሄ ነገር ኮምፕሊትሊ ኢሌጋል ነው ማለት አትችልም ማለት ካልፈለከው መሸጥ ይችላል ማንም አይከለክልም። ግን ከ ክሪፕቶ ማርኬት አሶሲየት ታረግ ሁሌ የምታየው ነገር ዌል ሙቭመንት ነው። ዌል የሚባሉ ሰዎች እነዚህ ብዙ ገንዘብ ያላቸው ሰዎች ክሪፕቶን ብዙ ገንዘብ ክሪፕቶ ያላቸው ገንዘብ ብዙ ያላቸው እነሱ አሁን ያን ሰዎች እያዩ ብቻ ትሬድ የሚያደርጉ ሰዎች አሉ። ብዙ ገንዘብ ያላቸው ሰዎች ሲገዙ ይገዛሉ ሲሸጡ ይሸጣሉ አሉ። ወይም ሴናተሮች ሲገዙ ትገዛለች ያ ዲዛይን ነገርና አለ በቃ ብዙ አይነት አክቲቪቲዎች አሉ ክሪፕቶ ላይና ብቻ ዝም ብለ ገንዘብን ኢንቨስት ከማድረግ ወር ደሞ የሆነ ሰው ግዛ ስለአለ ብቻ ከመግዛት ምናምን ነገር መጀመሪያ ምንድነው ወለ ብታጣራው ነው የሚሻለው። እንዴት ነው ግን ካረንሲ ወደ ኢንቨስትመንት ኢቮልቭ ያደረገው? ካረንሲ መገበያያ አይተም ነው ወይም ትርጉሙ ካረንሲ መገበያያ ነው ግን አሁን እንደ ኢንቨስትመንት ነው ብዙ ጊዜ ኢትስ ላይክ ሊሚትድ አማውንት ነው ያለው። አይ ጌት ኢት እሱ አንድ እንትኑ ነው እንደ ኢንቨስትመንት ሰዎች እንዲያዩት የሚያረጋቸው ዲፍሌሽነሪ ስለሆነ ነው ገንዘቡን ኢንፍሌት ማድረጋቸው ያሉትን የኮይኖች መጠን ኢንፍሌት ማድረጋቸው አትችልም ያ ስለዚህ ብዙ ሰዎች ወደ ፊት ገንዘቡ ይጨምራል ብለው ስለሚያስቡ ስፔኩሌት ያረጋሉ። ያ ነገር ይሄውም ከቢትኮይን አንጻር ነው ያወሩ ያለው 21 ሚሊዮን ቢትኮይን ያለው በቃ አለቀ። ከዛ ብዙ ሰዎች ይፈልጉታል ዲማንድ አለ ፕራይሱ ይጨምራል ብለው ያስባሉ። ሎንግ ተርም የሚያስቡ ሰዎች አስቡም ስለ ቢትኮይን አንዋጋው ወረደ ቀነሰ ሲቀነስ ደስ እንደላችሁ ሁሉ ከስር ከስር ይገዛሉ። የ20 አመት ፕላን ያለው ሰው የ10 አመት ፕላን ያለው ሰው ቢትኮይን ዋጋ ቀነሰ ጨመረ ለሱ ምንም አይደለም ማለት ነው። ምንም አያስቡ ማለት ያ ቃል ወደፊት ሊጨምር እንደሚችል ማለት ነው። እና እንደ ኢንቨስትመንት የሚቆጠረው ለዛ ነው። ግን አሁን ላይ ያለው ክሪፕቶ ማርኬት ግን ትንሽ አስቸጋሪ ነው ማለት ናቪጌት ለማድረግ ብዙ አይነት ቫሪያብሎች ነው ያሉትና አዳዲስ ኮይኖችን በየጊዜው ትሩዲፍ ይደረጋል በየጊዜው ኦልሞስት በየደቂቃው ምንድነው ልዩነቱ? አሁን አይ ቲንክ ቢትኮይን የመጀመሪያው ነው ፈርስት ጀነሬሽን ብሎክቼን ነው ይባላል። የመጀመሪያው እንትን ከኢንትሮዲዩስ ለማድረግ ቀድማል ካረንሲውን አይ ቲንክ ኤስቶኒያ ከአንድ አመት በፊት ሆናም ዲፕሎይ አድርጓል ብሎክቼን ባይሉት ብሎክቼን ምን አሴ አዘ የሆነ ፋይናንሻል ሲስተማቸው ማኔጅ የሚያደርጉበት ሲቢዲሲ ነው አይነ ነገር ነው እሺ something like that gen yone it's not a blockchain ul adellem yallut rasacho no ledger un yesarut conceptun bicha implement argot neber okay selezi centralized no centralized no okay so cryptocurrency adellem asu it is kind of cryptocurrency so cbdc cryptocurrency adellem no mtelot yeah cbdc crypto adellem I agree private ledger cryptocurrency no taflo ay cbdc crypto adellem yes digital currency no on a blockchain on a blockchain ከሆነ decentralized መሆን አለበት private public blockchain ከሆነ private ledger private ኮ private ከሆነም ያ crypto አይደለም ያ ምንድነው crypto ማለት እሺ እሱን በኋላ እንከራከ CBDC እኔ የCBDC አድናቂ አይደለሁም እኔ አብዙ ሰው አይደለም ያ crypto ላይ ያለው ሰው አብዛኛው አይደለም አይደለም ከመንግስት perspective ያለውን argument understand አደርጋለሁ ብዙ አይነት እንትኖች ነው ይችላል ግን ምናልባት ቀደም ያነሳቸውን issues solve ሊያደርግ ይችላል የትኞቹ ህግ ደንብ ማውጣት የሚለው ዲሴንትራላይዝድ ከሆነ ኮንትሮል ማድረግ የማይችለው ነገር ስለሆነ ብዙ ነገሮችን ያ አው ግን በሲቢዲሲ አሁን እስ ኮንትሮል ፍሪደም ፕራይቬሲ ሴኩሪቲ የሚባሉ ስለ ሳይፈር ፓንክ ሰምታችሁ ታውቃላችሁ? አሁን ሳይፈር ፓንክ ላይ ያሉት ሰዎች መጀመሪያ early 90s we 1980s መጨረሻ ላይ ምናምን ነገር ምናልባት አይታችሁ ከሆነ the cypherpunk memo አይታችሁ ታውቃላችሁ?
amazing እንትን ማለት 1993 ላይ ነው እንትን የተደረገው ላውንች የተደረገው እንደ የጻፈው ያመየውና እነዛ ሰዎች በዛ ጊዜ አብዛኞቹ ሰዎች የቢትኮይን ክሬት እንዲደረግ በቃ ፋውንዴሽን ይባል ነገር ነው ያስቀምጡ ሰዎች ናቸው። ፊሎሶፊካል ኮንሰፕት ፊሎሶፊ ኖ ፊሎሶፊካል ብቻ ቴክኒካል ቴክኒካል ብዙ ነገሮች ከቢትኮይን በፊት የነበሩትን እንዳለ እነዚህ ቢካሽ የሚባሉ እንትኖች ብዙ አራት ነው አምስት ነበሩ በፕሮዳክት ደረጃ ነበሩ አንዳንዶቹ በሪሰርች ደረጃ ኢቭን ኢንክሪፕሽን ቴክኖሎጂዎች እነዚህ ፐብሊክ ኢንክሪፕሽን ብዙ ያነዛ ሰዎች ያረጉ የነበሩት ነገር ዲጂታል ፍሪደም ዲጂታል ፕራይቬሲ ዳታ ፕራይቬሲ እና ይባሉ ነገሮችን በጣም ያሳስባቸው ነበሩ ጀስት እንትኖች ግለሰቦች ናቸው ኢሜል ግሩፕ ላይ ጌት ክሬት ተደረገ ነገር ነው እና አብዛኞቹ ሰዎች ለቢትኮይን ኮንትሪቢዩት ያደረጉ ኮዱ ላይ ኮንትሪቢዩት ያደረጉ ማቴማቲሽያኖ ክሪፕቶግራፈሮች ፕሮግራመሮች ናቸው አብዛኞቹ ሰዎች እና እነሱ ናቸው ከዛ ፊት እነሱ ብቻ አይደሉም ብርክ ከዛ ፊትም ብዙ ቢትኮይን እንዲያደረገው ቴክኒካሊ ከዛ ፊት ወደ 40 ዓመት የሚጠጋ ጊዜ ወደ ኋላ ብትመለስ የዛሬ 40 ከቢትኮይን ክሬክ ከመደረጉ 40 ዓመት በፊት የነበረ ቴክኖሎጂ ብሎክ ቢትኮይን ላይ እንትን ተደርጓል ኢምፕሊመንት ተደርጓልና በአንድ የክሬት የተደረገ ነገር አይደለም የ40 ዓመት ሪሰርች ፕሮሰስ ኮንሰፕቱ በጣም ሁሉም ሰው በየራሱ ባድርጉት እንትን ሲሆን የቢትኮይን 2008 2009 አካባቢ ሁሉም ነገሮች አንድ ላይ ተሰካኩ እንጂ በዛ ጊዜ የነበረው የኢኮኖሚ ክራሽ የሰዎች አክቲቪቲ ከዛ ፊት የነበሩ ፕሮጀክቶች ምናምን ነገር 3000 አንድ ላይ ማምጣት ቻለ ፐርፌክት ታይሚንግ ፐርፌክት ታይም ነበር እንጂ ቢትኮይን ያኔ ወዲያው ክሬት ተደረገው ኢንክሪፕሽን ቴክኖሎጂ ወዲያው ክሬት ተደረገው ከዛ ፊት የነበረ ነገር ነው እና ያቺ ታይም በቃ ሁሉ ነገር አንድ ላይ ለማቀናጀት ጥሩ ጊዜ ነበረች እና ዋና ኮንሰፕቱ ፊሎሶፊካሊ ዋና ኮንሰፕቱ ዲጂታል ፍሪደም በቃ ነፃነት ፕራይቬሲ ኮንትሮል ምናምን በቃ እንዲህ ማለት ነው ዋናው እንትኑ ማለት ነው ስለዚህ ያንን ቴክኖሎጂ ተጠቅመህ ሴንትራል ከረንሲ ብትፈጥር ዲሴንትራላይዝድ ብለህ ያንን ነገር ያሳጣዋል ብለህ ነው CBDC in አሁ you have no control over the ledger ከባ CBDC ብዙ dark ነገሮች አሉት ለምሳሌ እስቲ ቴሌብር እንደ CBDC ዱክተራው ኦኬ ከዛ አይዲ አለ ዲሳል አይዲ ከዛ የሆነ ሰው አልተመቸው ምንበል ቴሌ የሚሰራ ሰው ፍሪዝ የተማገሪድ አከፍልም ምናትልም ምንም አታመጣም ማለት በቃ አትከፍል ኢቭን ሰው ሲልክል እንዳትቀበል ማድረግ ይችላል እንዳትከፍልም ምናምን ነገር ያ ፉል የሆነ ኮንትሮል አንተ ላይ ነው ፋይናንሻል ፕራይቬሲ ኦልዌስ ይሞታል ማለት ነው ከነጭራሹ ማለት ግን ኦሬዲ የለንም በኖርማል ቴክኖሎጂውም ያጣነው ነገር ነው አሁን ላይ ካሽ አለ ቢያንስ እኮ አጥ በካሽ ለከው ማለት እሱንም እኮ በፍላሽ ታወጣውና ካረንሲውን ሆነ አኖኒመስ ሆነ መንቀሳቀስ ይችላል ሲቢዲሲው አ ሃው ኦፈር ያደርጋሉ ዋሌት ሲስተም ኦፈር የሚያደርጉ ካምፓኒዎች አሉ እንደዚህ ሲቢዲሲ አኖኒመስ የምትሆንበት ሜካኒዝም አለ ሶ ነው ብር ላይ ያለውን ሴሪያል ነምበር አይታል አዎ ለእያንዳንዱ ሲቢዲሲ ካረንሲ ሴሪያል ነምበር ኖሮ ብራስ ያ ያ you will be tracked anyway ያ ማታመጣ ሱኖ ለኩ ባሁኑ ባለውም ከረሲ ትራክ እየተደረክ ነው ስለዚህ let might as well have a more efficient tracking mechanism ያ for who እኮ ስራ ይከለለ for who ሚለው ጥያቄ እሱ ነው የሆነ group መንግስት ምን መንግስት አሁን በሆነ አይነት ሰው ኢንፍሉዌንስ ይደረጋል ቢያስባለው ስልጣን ላይ ባለው ሰው or something ማለት እና ያ ሰው እንደፈለገ ያረጋል ማለት ነው የሆነ ሰዓት ላይ ኦር የሆነ ፖለቲካ አይዲዮሎጂ ስላልተመቸው ምናምን ምናምን ነገር ማለት እና ኢቭን ዴሞግራፊ መፍጠር ይችላል በገንዘብ ላይ ኮንትሮል አለው ማለት አንድ የሆነ ኢንቲቲ በጣም ከባድ ነው ከሚሊተሪ የባሰ ነው አዎ እንዴ ማን ነበር እንዶ ጊቭ ሚ ሃው ዘ ካምፓኒስ ማኒ ዘ እንዶ ዘ ካንትሪስ ማኒ ራንስ ኮንትሮል ካደረኩኝ እሱን ተን አይ ኮንትሮል ዘ ሆል ካንትሪ ሚ ማን ነበር ዋን ኦፍ ዶስ ኢሉሚናቲ ፒፕል ከፋሚሊዎች ውስጥ እንደዛ የሚባሉ ሰዎች ውስጥ አንዱ እና እነዚህ ነገሮች ናቸው ፋይናንሻል ፕራይቬሲ አይ ቲንክ ሄዶ ግን መጨረሻ ላይ ሲመስለኝ የኔ ብዙ ሰዎች ማሳብ ክሪፕቶ ኮሚኒቲ ላይ ወር ደግሞ የቢትኮይን ማክሲማሊስት የሆኑ ሰዎች ስቴት እና መኒ የተለያዩ ነገሮች መሆን አለባቸው የሚሉ ሀሳቦች አሉ ስቴቱ ገንዘብ ኮንትሮል ማድረግ የለበትም ጭራሽ ማለት ያ ማርኬቱ ነው የሚወስነው
sometimes value ያመንከበት ነገር ነው መሆን ያለበት just ይሄ እንትን ያገበኛል ካልክ በቃ መወሰን አለበት በዛ ማለት እንደዛ አይነት ነገር ማለት ነውና ቫልዩን ግን ሰዎች እንዲያምኑበት ቴክኒካሊ ኢኮኖሚካሊ ምናምን ነገር ፐርፌክት መሆን አለበት እንደ ገንዘብ ገንዘብን የሚያስብሉስ ነገሮች እንዳለ ማሟላት መቻል አለበት ካልበለዚያ ማንንም እንትን አይደለም ከሱ ጋር ያይዘን ጠይቄ የነበረው አክቹሊ መጀመሪያ ምንድነው ቢትኮይንን ፈርስት ጀነሬሽን ብሎክቼን ሆኖ ከዛ ኢቴሪየም አለ ሰም አናዘር ጀነሬሽን ኦፍ ብሎክቼን ከዛ ደግሞ ያለን አይ ቲንክ ነካርዶኖ ነው ሰርድ ጀነሬሽን ብሎክቼን ላይ ናቸው ኦር ሳምቲንግ ይሁን ያ ምንድናቸው ልዩነታቸው ለምንድነው የሁሉ ከረንሲ ያለው እንዴት ነው ዝም ብሎ አንድ ቢትኮይን የበዛው ቢትኮይንስ እንዴት ነው የሚመሰረተው የሚለውን ነገር ስቲንግ ዘረ ያ አሁን የቢትኮይን ቴክኒካሊ አሁን የቢትኮይን እና የኢቴሪየም ልዩነት አሁን ቢትኮይን ትራንዛክሽን ክሬስ ይደረጉ የብሎክ ሳይዝ አለውና ብሎክ ሳይዞቹ ብዙ ዳታዎችን ሆልድ ማድረግ አይችልም ውስጡ ትንሽ ዳታ ነው የብሎክ ካፓሲቲው ሊሚትድ ነው ብሎክ ሳይዝ መጀመሪያ ሲዲቨሎፕ ሲደረግ ነው ያቀጠመው ያ ፐርፌክት ኢንቴንሽናሊ ነው እንደዛ ያደረገው ኢንቴንሽናሊ ኢንተርሶታሽ እንደዛ ኢንቴንሽናሊ ነው እንደዛ ያደረገው የ 10 ደቂቃውን ክሬት የሚደረገው ብሎክ ሳይዙ ሊሚትድ ነው በቃ እሱ እንደዛ ነው እና ቢትኮይን ያዩ የነበሩ ሰዎች ኦኬ ይሄ ነገር ገንዘብን ትራንዛክት ከማድረግ ውጪ እንትኖችን ትራንዛክሽኖችን ሪከርድ ከማድረግ ውጪ እነዚህ ትራንዛክሽኖች ላይ ሌላ አይነት ኮዶች ኢምፕሊመንት ማድረግ እንቻለን ልክ ትራንዛክሽን የሚመስሉ ኮዶች ትራንዛክሽኑ ጋር አብሮ እንትን የሚሉ የሚቀመጡ ግን በቃ እዛ ዲፕሎይ አድርጋቸው ከዛ ሌሎች ታስኮችን ፐርፎርም የሚያደርጉ ስማርት ኮንትራክት ይባሉት ነገሮች ማለት ነው ዊል ማለት ነው አይደል ስማርት ኮንትራክት ያ ፕሪዲፋይንድ የሆኑ ኮዶች ማለት ነው ፕሪዲፋይንድ የሆነ ሩል ያላቸው ኮዶች ናቸው ኦኬ በበቃ ለምሳሌ ኤስክሮ ሰርቪስ የሚሰጥ ኮንትራክት ክሬት አደርጋለሁ ካልኩ ብሎክቼን ላይ ነው ኮንትራክት የሚቀመጠው ዲፕሎይ ይደረገው ለምሳሌ እቃ ሸጠልህ ገንዘቡን እንድትልክልኝ ነው አንተ ካውንተር ትልክለት አለ ኦኬ በመሃል ኤስክሮ አለ አንተን ገንዘብ ክፍያውን ተቀብሎ ይቀበል እንት ይላል ኦኬ ክፍያውን ተቀብየዋለሁ ኤስክሮ ሰርቪስ ኤስክሮ ስማርት ኮንትራክቱ ላይ ገንዘቡ አለ እቃውን ላክለት ከዛ አንተ እቃው ደርሶኛል ገንዘቡ ለሱ ልክለታል ማለት ነው ስለዚህ የሆነ ፕሪዲፋይንድ የሆነ ታስኮችን ሩሎችን ያያል ኦኬ አንተ ገንዘቡ ኤስክሮ ላይ ሲገባ አንተ እቃውን መላከህን ኦኬ እቃውን ልክያለሁ ተቀብያለሁ ስትል ገንዘቡ እንት ይላል ይመጣልታል ማለት ነው አለበለዚያ አይላክም ገንዘቡ ስለዚህ እነዚህ ሩሎችን ስታሟላ ኤክስኪዩት የሚደረጉ ፕሪዲፋይንድ የሆነ ሩል ያላቸው ነገሮች ናቸው ስማርት ኮንትራክቶች ማለት ነው ሰው ሁለተኛው ማለት ነው ሁለተኛው ጀነሬሽን ላይ መጥቶት ስማርት ኮንትራክቶችን ሌላ አይነት ፈንክሽናሊቲ ትራንዛክሽን ከመላክ ከመቀበል ውጪ ሌላ አይነት ስራ ማንኛውም ስራ ሊሆን ይችላል አንተ ሎጂኩስ ከሰራ ድረስ እዛ ላይ የምታስበው ነገር ማንኛውም ትራንዛክሽኖች በሩሉ መሰረት ትሪገር እንዲደረጉ ኤክስኪዩት እንዲደረጉ ማድረግ የሚችሉ ሌላ አይነት ሩሎችን ኢምፕሊመንት እንድታረክ ትራንዛክሽን ሪከርዱ ላይ ሌላ አይነት እድል ሰጣህ ማለት ነው ኤንኤፍቲ እዛ ፓርት ነው ኤግዛክትሊ ኤንኤፍቲ አሁን ኤንኤፍቲ አሁን ስዕል ላይ ምናምን ነገር መጣ የኤንኤፍቲ ኮንሰፕቱ በጣም እኮ ገራሚ ኮንሰፕት ነው ያ አይደንቲፋይ ማድረግ ነው ኦነርሺፕ ዲጂታል ኦነርሺፕ ነው አይደንቲፋይ ማድረግ በጣም ከባድ ነገር ነው የምታረገው መሬት ሊሆን ይችላል ወግ የምታረገው ምንም ነገር ሊሆን ይችላል ቶከናይዝ ማድረግ ይችላል ያ ቶከናይዝ የምታረገው ኤንኤፍቲ ኢስ ነን ፈንጀብል ቶከን ነው የሚባሉት ጀስ መለዋወጥ የማይችሉ ነገሮች ለምሳሌ ብር 100 ብር አንተ 100 ብር አለ እኔ 100 ብር አለኝ እኔ ጋር ያለው 100 ብር ሰጠው አንተ ጋር ያለኝ 100 ብር ሰጠኝ ምናምን ነገር ለውጥ የለውም 100 ብር 100 ብር ነው 100 ብር ነው 100 ብር ፈንጀብል ነው ማለት ተለዋዋጭ ነገር ነው 100 ብሩ አንተ ጋር ስለሆነ እኔ ጋር ስለሆነ ስለቀያየር ነው ምናምን ነገር እንትን አይልም ቫልዩ አይቀየርም በቃ 100 ብር 100 ብር ነው በጣም የሚያስቅ ሂስትሪ አለ በነገራችን ላይ ብር ፈንጀብል ነው ተብሎ ዩኤስ ውስጥ እንት የተደረገበት ታሪክ በጣም የሚያስቅ ታሪክ የሆነ ሰውዬ በእንትን በባንክ ቤት ብሮቹ ላይ ዶላር ኖቶቹ ላይ ፈርሞ ላካቸው ሁሉንም ማለት ነው ከዛ እዛ ሄዶ ሊቀበል ማለት ነው ሲቀበል የፈረመበትን ብር አልሰጡትም የራሴን አምጡ አለ ማለት በቃ እኔ ይሄ አይደለም የኔ ብር ነው ከዛ ሌጋል እንትን ቢል ይሄ ዶላር ቢል ፈንጀብል ነው ያ ፊያት ማኒ እንደዛ ነው ያ ፈንጀብል ነው እንጂ በፊት ፈንጀብል ነው የሚል እንትን ህግ አልነበረም ከዛ በፊት ኦኬ እና አስደምማችሁ ይሩ አው ይቆይ ታሪክ ነው በርግጥ አይ ቲንክ ዱ ዱ እንትን ያ
እና ፈንጀብሊቲ ለኤንኤፍቲዎች ደግሞ አስበው የሆነ ዲጂታል አርት አለ ያ ዲጂታል አርት ሜታዳታዎች አሉት እነዛ ሜታዳታዎች ከአንድ ዋሌት ጋር ነው ሊንክ የተደረጉት እነዛን ሜታዳታዎች ኦነርሺፕህን በፕራይቬት ኪ ሳይን አድርገህ ሌላ ዋሌት ላይ መላክ ትችላለህ ሌላ ዋሌት ያንን እንትን የኤንኤፍቲውን ዳታ ስካላይዝ አድርገህ ኦነርሺፑን ቬሪፋይ ማድረግ አይችልም ይሄ ነገር ለብዙ ነገሮች ይሆናል ለምሳሌ መሬት ካርታ አለ አይደል ያ ሰምታችሁ ታውቃላችሁ ሰው ባልስ ሳይሰማ ምናምን መሬት ነው ሲጠበሰው ኤግዛክትሊ ያ አለ የታጠረበትም አለ ይኖራ ብዙ አይነት ታሪክ ይኖራሉ የሚያስቁ ታሪኮች እና ለምሳሌ ይሄ ቤት ያንተ ነው መሬት ካርታ አለ ምናምን ነገር ኦነርሺፕን ቬሪፋይ የሚያደርገው ዶክመንቶች ምናምን አንተ ጋርም አሉ እዛ ቀበሌ ውስጥም ከዛ አንተ ሊግል ሪፕሊኬት መደረግ ይችላል ዶክመንት ያ ይችላል አው ላንተ ባንተ ስም ተደርጎ ይሰራል ሁለታችንም ይኖረናል ነው ነው ነገር ካረክ በቃ ዶክመንቱን አንተ ሳሰማ ምናምን ነገር አው በቀይሮ ማለት ተሽጦ ምናምን አይጥ ይበል ይችላል ወረቀቱ ብዙ ነገሮች አሉ እንዴ የለም ዶክመንት ነው አንተ አይደለም እና የአሴት ኦነርሺፕ ቬሪፊኬሽን ኦን ቶፕ ኦፍ ብሎክቼን አሴት ኤንኤፍቲ ክሬት ማድረግ ይችላል ኤንኤፍቲዎች ለምሳሌ ቴሌግራም ዩዘር ኔሞችን አይታቃለ ብሎክቼን ላይ ሜንት የሚደረጉ No, I you can own your art. Yeah. Oh, really? How? Own market chilal. I should run. Even mitgezabet way ye charata systemoch nacho. Yeah. Oh, hey, username mishato tinno? Fragment malet be Tom blockchain team itserra ye Telegram premium, Telegram enten Telegram username, Telegram numberoch, nazi plus 88 blom jemrut man. ቶን ዲኤንኤስ ዶቶን ብሎ የሚጀምሩት እነዚህ ዶሜን ኔሞች ማለት ነው እነሱ የሚሸጡበት ቦታ ነው እና ምንድነው የሚያደርገው ለምሳሌ አት ኢትዮጵያ የሚለውን አይ ቲንክ ውድ ነው በጣም መሰለኝ አሁን ላይ ተይዟል ያ ተይዟል ደም ያ አት ኢትዮጵያ የሚለውን ላሳይ ስንት ነው የሚሸጥ ዛሬ አንተ ጉጉት ተይዟል ቼክ አድርገው ፍራግመንት ላይ አስቧል ዶሜን ሃንተር ልክ እንደ ዶሜን ሃንተርስ እንደዚህም እንትኖቹን ዩዘር ኔሞችን ሃንት እያደረክ ነው በጣም ብዙ ገንዘብ ነው አይ ቲንክ አሁን ዩዘር ኔም ይሄ ኢፍ ሳይደረግ ቶሎ ብለን ክሊም ማድረግ አለብን አይ ቲንክ ብዙ ገንዘብ ነው የሚያወጣው ሁሉ ላይ ጫራታ ላይ ነው ያለው ኢትዮጵያ የሚለው ስም አሁን ጫራታ ላይ ነው ያ ፎር ሃው ማች ጫራታው ሊዘጋ ኦልሞስት 2 ቀን ከ6 ሰዓት ነው ቀረ። ስንት ነው ቶፕ 5900 ዶላር ቶን what መታውስ ያ ማለት ወደ ስንት ብር መሰላችሁ? ቶን ዛሬ ቫልዩ 6.7 ዶላር ነው። ቡ ያ 6.68 በጣም ብዙ ነው። አረ በጣም ብዙ ነው። almost i think ስንት ነው ያልከኝ ቶፕ 39530 ዶላር ነው እኮ በጣም ብዙ ነው በዶላር ነው ኤን ፒፕል አር ቢዲንግ ፎር ዳት በሚሊየን ብር አካባቢ ያ 39530 i think he was the owner ነው የኢትዮጵያ ሰው አይመስለኝም ያ የኢትዮጵያ ሰው ቢዞ ኖሮ እንት ነው አይሸጠውም ነበር ቢያስባሉ እዚሁ ለመንግስት ነበር ይመስለኝ you mean እኔ ያለው ኢትዮጵያንስ የሚለው ራሱ ይሄን ያህል ወርዝ እንደሚያወጣ ካወኩለም ደው ማለት ያጠው ኢትዮጵያዊ ወንጂ አሁንም እኮ ደሪስ ታይም ቀደም ብለን እኮ ሚያዝ እንችላለን በፊት ወደፊት የተሻለ ዋጋ ያወጣል ብሎ ስለሚያስቡ መሰለኝ obviously yeah even እነዚህ የኢትዮጵያ ላይ ያሉት ትላልቅ የባንክ ስሞች የተቋማት ስሞች ምናምን ተይዟል የሆኑ ሰዎች ብቻ ወደፊት ቫልዩ አላቸው ብሎ አስቡ ይዟቸዋል አዎ ዶሜን ሃንተርስ አሉ አይደል እንደ ስራ ወጥሮ የሚይዙ ሰዎች እነሱ አሁን በቃ even ማቺ እንደ ተያዘ ብታዩ ማለት ነው እንት ላይ ብሎክቼን ኤክስፕሎረር ላይ ገብተ የቴሌግራም የቶን ስካነር ላይ ገብተ ብታዩ አይ ቲንክ ቀድሞ የተያዙት መጀመሪያ አካባቢ የሆኑ ሰዎች አሉ የሀገር ስም የትላልቅ ኦርጋናይዜሽን ትላልቅ ስሞች ምናምን ባለ 3 ሊተር ቃላቶች ምናምን ጽፎ ነው ኢኒ ኮምቢኔሽን ሞስትሊ ማለት ነው ለምትፈልገው ነገር ከሆነ 3 አራት ፊደል ከሆነ ኦልሬዲ ቴክ አው ስፔሻሊ ዶሜን ኔም ላይ ያው ሴም ቲንግ እኮ ይሄም ሃንድልም እኮ አሁን ነው ኢትስ አክቲንግ ላይክ አ ዶሜን ኔም ፎር ዩ አው ፎር አን ኢንዲቪጁዋል ሃንድል ነው ዩር ዶሜን ኔም እነዚህ አሁን ኤንኤፍቲዎች ናቸው እንትኖች ማለት ነው እና ዲጂታሊ የቴሌግራም ዩዘር ኔም ምን
ኦን ማረክ ትቻለ ቬሪፋይ ማረክ ትቻለ መሸጥ ትቻለ ምንም ነገር መላክ ምናም ትቻለ እንትኖች ያ አንዱ በጣም ኢትስ ኖ ሞር ኒድድ ቱ ምንድነው ይሄ ብሉ ቼክ ምናምንም ላይስፈልግ ይችላል ኤኒዌን ካን ቬሪፋይ ዩር ሃንድል ማለት ያ አንተ ማን ዋሌቱን ቬሪፋይ ማረክ ይችላል ግን ከዋሌቱ ጀርባ ያለውን ሰው ማወቅ አይችልም ያ እኮ ዋሌቱ ቫሊድ መሆኑ ኢቭን ሲም ያስፈልገ ማን ቴሌግራም አካውንት ክሬት ማረክ ወርግጥ ሲም ያስፈልገ ያ ጀስት ብሎክቼን ላይ ገብተ የኤንኤፍቲ የሆኑ ፎን ነምበሮችን መግዛት ይችላል የማይደውሉ ግን ቴክስት የሚቀበሉ ማለት ነው ኦ ሪሊ ያ ከዚህ ኦን ቴሌግራም ሰርቨር ላይ ነው ያሉት ስልኮቹ ቶን ብሎክቼን ላይ ያ ቶን ብሎክቼን ላይ ያ አብዛኞቹን ቶን ብሎክቼን ሰርቨሮች ራን የሚያደርጓቸው ካምፓኒዎች አሁን የቢክቶ ቢትኮይን ላይ የሆነ 10% ይታወቃል ትላልቅ ካምፓኒዎች ናቸው ኖዶቹ ነው የሚያደርጓቸው የዛኛው ላይም እንደዚሁ ታዋቂ ናቸው ቶን ብሎክቼን አሁን እንደ ቢትኮይን ፕሩፍ ኦፍ ወርክ አይደለም የሚጠቀሙ ማይነሮች አይደለም ያሉት ፕሩፍ ኦፍ ስቴክ ነው የሚጠቀሙ ስለዚህ ወደ ሶስተኛው ጀነሬሽን መጣ ነው ማለት ቫሊዴተሮች ነው ያሉት ፕሩፍ ኦፍ ስቴክ ስቴክ አርገው ትራንዛክሽን ቫሊዴት የሚያደርጉ ሌላ ቫሊዴተሮች ነው ያሉት እና እነሱ አሁን ስንት ነው ያሉት አሁን አይ ቲንክ ወደ 400 ምናምን በላይ የሚጠጉ ይመስለኛል አይ ዶንት ኖ 400 ወይ 300 ምናምን አካባቢ ዋስ ዘ ስታንዳርድ ቫሊዴተር ለሙ አይ ዶንት ኖ ኤግዛክትሊ ግን አሁን ላይ ሊቀንሱት ያሰቡ መሰለኝ እንትኑን የሆነ አይን አማውንት ስቴክ ማድረግ አለብህ ጀስት ሚሊየንስ ዶላር የሚያወጣ ኮይን ቶን ኮይን ያ ብሎክቼኑ ኔቲቭ ከረንሲ ስቴክ ማድረግ አለብህ ግን አሁን ይቅርታና አሁን እንደዚህ ብዙ ትራንዛክሽኖችን ኢምፕሩቭ ማድረግ ካለብ ሚሊዮን የሚቆጠሩ ነገሮችን ኢንቨስት ማድረግ ካለብ አሁንም ቻንሱ የሚኖረው ትላልቆቹ ጋር ነው። ያ ሶ ያ እሱ ነው አሁን የዲሰንትራላይዜሽን የሚባለው እንትን ኮንሰፕት በጣም አስከራካሪ የሚሆነው እስከምን ድረስ ነው ዲሰንትራላይዝድ የሚባለው እንትን የቱ ጋር ሲደርስ ነው ስንት ኖር ሲኖር ነው ዲሰንትራላይዝድ የሚባለው ነገር አስቸጋሪ ነው። የሚሆኑበት ምክንያት አለ ሰዎቹ እንደዛ የሚያደርጉበት ለምሳሌ ቫሊዴተር ስትሆን ስቴክ የምታደርገው ኦኬ እኔ ስቴክ ሳር አርጌ ይሄን አል ገንዘብ ስቴክ አርጌ ኦኬ ትራንዛክሽኖችን ቫሊዴት አረጋለሁ ፎልስ ትራንዛክሽኖችን ቫሊዴት ካረኩ ግን ይሄን በዚህ ገንዘብ እቀጣለሁ ከዚህ ገንዘብ እንትን ትራንዛክሽን ስቴክ ታረጋለህ እንደ ሴኩሪቲ ፈንድ አይነት ነገር ነው የሚቀመጠው ዘስ ማን ባንኮች ሴንትራል ባንክ ተቀማጭ እንዳላችሁ ያ እና እንደዛ ነው በቃ ያለ አይደል የሆነ እንትን ፌል እንዳያረግ ነው ሲስተሙ ግን $100 ያለው ሰው ስቴክ አርጎ ቫሊዴት እንዳረክ ፈቀድክለት ሲስተሙን ኮራፕት ለማድረግ ያን ሃሉዝ የሚያደርገው ነገር የለም መሞከሩ አይቀርም ብዙ አይነት ገንዘብ ብዙ አማውንት ኦፍ ገንዘብ ስቴክ አረክ ግን ሲስተሙን ኮራፕት ለማድረግ ያስቀመጥከው ገንዘብ ላይ መፍረድ ነው የሚሆነውና ያ ያነዛ ነገሮች ናቸው ለፐብሊክሊ በትንሽ አማውንት ስቴክ እንዳታረክ የሚያደርጉ ፕሩፍ ኦፍ ወርክ ዲሰንትራላይዝድ ለማድረግ በጣም አሪፍ ነገር ነው ማለት በቃ ስራውን ከሌለ ክሽ የለም ነው ቃው ከሌለ የለም አሁንም ግን ፕሩፍ ኦፍ ወርክ እንትኖች ዲፊካልቲ ሬቱን በመጨመሩ ምናምን ነገር ስቲል ማይን የሚያደርጉት ሰዎች ኢንቨስት ማድረግ የሚችሉ ሰዎች ትልቅ ገንዘብ ኢንቨስት የሚያደርጉ ሰዎች ናቸው ማለት አንድ ማይነር በትንሹ ከ2000 ምናምን ዶላር እስከ 4000 ምናምን ዶላር ድረስ ያወጣል እንደ ሃሽ ሬት እንደ ቴራ ሃሽ አቅሙ ማለት ነው እና ስቲል ገንዘብ ያለው ሰው ማይን ለማድረግ ስቲል ገንዘብ ያለው ሰው መሆን አለበት ፕሮፊት ማርጅኑም እየቀነሰ ነው እየመጣ ያለው አይደል እሱ እንግዲህ አስቸጋሪ ነው የሚሆነው ማ ፕሮፊት ማርጂን የምታሰላው የትራንዛክሽን አሁን ባለው የቢትኮይን ትራንዛክሽን ነው ወይስ አስቀምጣው እንትን ታረጋለህ ወደፊት ለመሸጥ ነው የሚለውን ነገር ነው እስቲል በእኔ ሐሳብ ቢትኮይን ማይነሮች ይሄ ኦፕሬሽናል ኮስታቸውን አሁን መሸፈን የሚችሉ ከሆነና ትንሽ ቢትኮይን ከቀራቸው አይ ስቲል በሎንግ ረን ዴሚክ ማኒ አትራፊ ናቸው ያ ያ ግን ያናል እኛ ሀገር በተለይ የሚከስሩበት ሁኔታ አይታየኝም ከየትኛውም ሀገር የተሻለ ርካሽ የሆነ ኤነርጂ ነው የሚያገኙት ያ ጀምሮ አለ አይ ቲንክ ትላንትና ነው ከትላንት ወዲያ ፕራይስ እያየን ነበር ዩ ካን አክቹሊ ኦን እንትን ማይኒንግ ሰርቨር ያ አለ መከረት ይችላል ነው ኢትዮጵያ ውስጥ አይሸጡም አይ ኢትስ ጀስት ሬንቲንግ አ ሬንት ማድረግ አሁን ግድ ኢትዮጵያ ውስጥ መሆን የለበትም የተለያየ ሀገሮች ላይ ሬንት ማድረግ ይችላል አይ ግን ያው እዚህ ሲሆን ቺፐር ይሆናል አው ፕራይሱን አላየሁትም ከሌላ ሀገር አንጻር ግን መሆን አለበት አሉ አይ ቲንክ አንድ 4-5 የሚሆኑ ማይነሮች ኢትዮጵያ ውስጥ ኦፕሬሽን አላቸው ሶ ብሎክቼን ሁለት ላይ ለምሳሌ ስማርት ኮንትራክት ፈናም ተጨመረ
እዚህ ይሄንን ፎቶ ሌትስ ሴ ስማርት ኮንትራክት ውስጥ የሆነ አልጎሪትም ጽፌ ኤቭሪ ታይም ከኦነር ኦነር ሲተላለፍ ለኔ 2% ይሰጠኝ ብየወሰንኩና ሌትስ ሴ ለብሩክ $100 ሸጥኩለት። ብሩክ ላንተ $1000 ሲሸጥልህ ስማርት ኮንትራክት ኦሬዲ ኢስታብሊሽድ ስለሆነ ወይም ያ ኤንኤፍቲ ከስማርት ኮንትራክት ጋር ኮኔክትድ ስለሆነ አይደንቲክስ ሸጥልህ አይ ጌት 2% ኦፍ ዳት አገን ማለት እንደዛ ካስቀመጥኩት ግን ኮንትራክቱ ላይ እንደዛ ካለ አዎ እዚህ አንተም ስትሸጠው እንደገና አይገጥ እንደዛ እንደዚህ አሁን ለኤንኤፍቲ እንትኖች በተለይ አርቲስት ለሆኑ ሰዎች ሮያሊቲ ፊ ኢንተግሬት ያደረጉ ኤንኤፍቲዎች አሉ። ስለዚህ ያ ክሬተር ያረከው አርት በተሸጠ ቁጥር የአርቱ ክሬተር ሮያሊቲ ፊ ያገኛል ሁሌም ኤቭሪ ትራንዛክሽን ማለት ነው። ስማርት ኮንትራክት ላይ እንደዛ ያነገር ካለ ማለት ነው። ግን ስማርት ኮንትራክቱ ሁሌም በጣም ብዙ አይነት ስማርት ኮንትራክት ነው ያለውና የተለያየ ባህሪ ነው ያላቸው ሁሉ ማለት ነው። ልክ እንደ ፕሮግራመሩ እንደሚሰሩት ፈንክሽናሊቲ ሊያያለ ሁሉም ማለት ነው። እና ግን እነዚህ ስማርት ኮንትራክቶች በሚያረጉት ነገር አንዳንዶቹ አይ ኖ አፕዴት ማለት ይችላል ስማርት ኮንትራክቶችን አፕዴት እንድታረጉ ኦፖርቹኒቲ ይሰጣል ከተጻፈ በኋላ ከእንደገና አፕዴት ማድረግ ይችላል። ኦኬ እንደዛ አይነት ስማርት ኮንትራክቶች አሉ። የማይፈቅዱ ብሎክቼኖች አሉ ግን የሚፈቅዱም አሉ። ግን ዞሮ ዞሮ ፕሪዲፋይንድ የሆኑ ህጎች ናቸው እንትኑን ኤቭሪ ሙቭመንት ዲክቴት የሚያረጉትና I think middleman-ን በማስቀረት እነዚህ መሃል ላይ ያሉ ትናንሽ ተራክ ውልና ማስረጃ ነው ያ እንደዚህ አይነት ነገሮች ኮምፕሊትሊ ማስቀረት ይችላሉ። ኮዱ ሲጻፍ ብቻ በደንብ ታስቡበት ነገር ኢቭ ሊያጋጥሙ የሚችሉ ነገሮች እንዳለ እንትን መደረግ አለባቸው። ለምን ከዚህ ፊት ብዙ ሃክ ሳይሆን ስማርት ካንትሮል ሃክ ሳይሆን ሲስተሙ ላይ ያለውን የሎጂክ ችግር በመጠቀም ሰዎች ባንክራፕት የሆኑ ካምፓኒዎች ያ ብዙ ካምፓኒዎች አሉ። ያ ኢቨን ኢቴሪየም ኢቴሪየም ክላሲክ በኢቴሪየም ላይ ራሱ ያ ኢቴሪየም ክላሲክ እንትን ሆነው ደዳው የሚባል የሆነ ደዳው አትዛል ያ ደዳው የሚባል እንትን ነበር ሲያቀናንሱ ኦርደሩ ትክክል አልነበረም ፎርሙላው ያ እና ያ ስማርት ኮንትራክቱ ዲሰንትራላይዝ አውቶኖመስ ኦርጋናይዜሽን ነበር ደዳው የሚባል ደዳው ነበር ሲስተሙ ስሙ ራሱ እና ችግር ተፈጠረ። ብዙ ሰዎች ያ ብዙ ነበር ፈንድ ውስጥ አውስት ያለው ፈንድ ከዛ ግማሾቹ በዚህ በኩልን ቀጥላሉ እንትና እነ ቪታሊክ እንውጣሉ ሌላ አይነት ፎርክ አረጉት ማለት ነው። እንትኑ ፈረሰን ሌላ አይነት ኢቴሪየም ተፈጠረ። ስቲል አሁን ትክክለኛው ኢቴሪየም ያኛው ኢቴሪየም ክላሲክ ነው ብሎ የሚያስብ ሰው አለ። ፎርክ የተደረገው እንትና ፎርክ ድሮ ማለት ነው። እና ምንም ሃከሩ ገንዘቡን ቢወስድ ስቲል ብሎክቼን ነው ብሎ የሚያስብ ሰው አለ። ትራክ አድርጎ ማግኘት አይቻልም ሃከሩ ማን እንደሆነ ወይም ዲሳፒር የሚያደርግበት ፕሮባቢሊቲ ሰፋል ብሎክቼን ላይ ሲሆን ታን ወርድ ለምን ማረግ ቢችሉ ነበር እነዛ ሰዎች በጣም ቴክኒካሊ ፊት የሚያደርጉ ሰዎች ነበሩ ቢያስባሉ ማለት ትራክ አድርጎ ለማግኘት ያ ከነሱ የተሻለ ሰው ክሬዲት ያደርጉ ሰዎችም ስለሆኑ ማለት ነው። ከነሱ የተሻለ ሰው አለ ብዬ አላስብ አይ ዶንት ኖ ለምን ትራክ እንዳላረጉት ኦር ቴክኒካሊ ኢምፖሲብል ሆነባቸው ይሆናል ወይም ጎር ደግሞ ምንም ሙቭ አልተደረገ ይሆናል ገንዘቡ ብቻ ይሄ የቆየ ታሪክ ነው። ሃው ዱ ቴሌግራም እንዴት ነው አሁን ወደ ትራንዚሽን እያደረገ የመጣው ከሜሴጂንግ አፕ ወደ ብሎክቼን? ያ ቴሌግራም አይ ቲንክ አሁን ላይ ዌብ 3 ፕሮዳክት ለመሆን ኦልሞስት ትንሽ ነው ቀረው ብዬ ነው የማስበው። ጀስት እዛ ላይ ያሉትን ፕሮዳክቶች አይተህ ከሆነ ሜሴጂንግ አፕ ክሬት ታረግ በኤንኤፍቲ ዩዘር ኔሞች ክሬት ማድረግ ትችላለህ። ዲስ ዌብ 3 ፕሮዳክት ሱም ዋሌት አለው ኢንተግሬት የተደረገ ክሪፕቶ ዋሌት ሱም አንድ ነገር ነው። ከቶም ብሎክቼን ጋር የሆነ ሲምለስ የሆነ ኢንተራክሽን አላቸው። ኦልሞስት የቴሌግራም ቲም ነው ቢልድ ያደረገው ብሎክቼኑን። አይ ቲንክ ኢን ዘ ፊውቸር ፉል የሆነ እንትን ነው የሚሆነው ብዬ አስባለሁ። ዌብ 3 የሆነ ሜሴጂንግ አፕ እንደኔ ሀሳብ ሲመስለኝ ማለት ነው። እና ለዌብ 3 ኮሚኒቲ ደግሞ በጣም ቅርብ ነው። አብዛኞቹ ኤቭሪ ዌብ 3 ፕሮዳክት ወር ደግሞ ብሎክቼን ቴሌግራም ኮሚኒቲ አለው፣ ቻናሎች አሉት፣ ግሩፖች አሏቸው። በዛ ላይ ደግሞ ውስጡ ሌሎች ነገሮችን ክሬት ያደረገበት ወይ ሚኒ አፖችን አይታቸዋል ቴሌግራም ላይ ማግኒፊሰንት። እነዛ ደግሞ ሌላ አይነት ሌላ ታሪክ ውስጥ ነው የሚገቡት። እና የነዛ ነገሮች ላውንች መደረግ ደግሞ በጣም ኢዚ ያደረገው ኢንተራክት የምታደረግበት ወይ ማለት ነው። ሚኒያፖቹ ልክ ቴሌግራም ውስጥ ሳትወጣ ሌሎች ማንኛውም ማድረግ የምትችላቸው ፈንክሽናሊቲዎች እንዳለ ቴሌግራም ውስጥ ማድረግ ትችላቸው። በጣም እሱ በጣም ሌላ ታሪክ ነው የሆነው። የሚኒያፕ ቴክኖሎጂ ቴሌግራም ሜሴጅንግ አፕ አይደለም ኤኒሞር፣ ከሱ በጣም አልፏል።
a financial application, it's a communication tool, it's an e-commerce platform, marketplace in Ethiopia, but I'm telling marketplace in Ethiopia. Yeah. Now, with a mini app, imagine ride Telegram, there is at ride mill internal. So, I got a mini app launch that I got. እዛው በቶን ከፍለ መውጣት ትችላለህ ከ አሁን ተፈቀደ ያ ቴሌግራም በጣም እንትን ነገር ነው ኢትስ ፋሲኔቲንግ አይ ብዙ ሰዎች አይ ዶንት ኖ ብዙ እንትን የሚሉት ነገር አላቸው ቴሌግራምን ከዋትስአፕ ጋር ሳይወዳድሩ ገጥሞ አረ በስመ አብ ምትናደዳለው ያ በጣም የሚያመሳጨኝ ማለት እኔ ስለዚህ ለሜሴጅ የሚጠቀሙ ሰው ከሆነ ወና ኮምፒውተር ኢቭን ፎር ሜሴጂንግ ኢትስ ቢት አይ ሚን ኢትስ ቤተር ኦብጀክቲቭሊ ቤተር ያ ቴሌግራም የተሻለ ነው በቃ አለ አይደል ብዙ ነገሮችን ማረግ ይችላል ከዋትስአፕ እንት ነገር ካንሳር ማለት ነው ኢቭን የምታረጋቸው ኢንተራክሽኖች ቴሌግራም ፕሪሚየም እና ቴሌግራም ቢዝነስ የምትጠቀም ከሆነ ደግሞ ዩና አንድ አንድ እንትኖችን ሎክ ያረግልሃልና ያ ቴሌግራም በቃ አሜዚንግ ነገር ነው ከዋትስአፕ አንጻር ማለት ነው ወደፊት ደግሞ የሚሄድበት ነገሮች ስታያቸው አሁን በየጊዜው ኢምፕሩቭ ይደረጋሉ ሚኒ አፖቹ ማለት ነው እና በፊት ይሰሩት የነበረው ነገርና አሁን ቴሌግራም ሚኒ አፖቹን ማርግ እንደምችሉ ስታይ አይት ጌት ዩ አን ኔቲቭ ፋንክሽኖች ላይ አክሰስ እየሰጡ ነው በደንብ ያ ኔቲቭ ፋንክሽናሊቲዎች አሉት ቴሌግራም ላይ በደንብ እንዲሰራ የቴሌግራም ፉል የሆነ እንደዚህ ዩዘር ኢንተርፌሱን ሲምለስሊ በቃ በደንብ አገናኝተውታልና ያ ኢቭን ቴሌግራም እየተጠቀምክ እንደሆነ ራሱ አይሰማህም አንዳንዴ ሚኒ አፖች ላይ ከገባ ያ ኢትስ ጀስት ኤ ዲፈረንት አፕ ነው ይመስላል ያ እና አንዳንዴ ቴሌግራም ላይ ሆኜ ካልኩሌተር ለመክፈት እዛው ሚኒ አፕ ካልኩሌተር ከፍታለሁ ማ እንድትወጣ ያረጋህ ማብዛኝ ዩን አይነት ኢኮሲስተም እየሰራ ነው እዛው ውስጥ ማለት እና ኢትስ ዋን አፕ ዌር ዩ ካን ዱ ኤቭሪቲንግ ዩ ነው አው እና ዩ ነው ቴሌግራም ራሱ ፕሪቪው ሊያረጋቸው ነገሮችም አይደሉም ደሞ ሁሉም ሰው ኦፕን ነው ኦፕን ሶርስ ነው ኮዱ ምናምን ነገር ኢቭን የራስን ቨርዥን ቴሌግራም ክሬት ማለት ይችላል ሞኖግራም ምናምን ያ ሞኖግራም ሁሉ ግራም ቴሌግራም ኤክስ ሁሉ ግራም ሁሉ ግራም አሁን በዛ ላይ ቤት ኢትዮጵያ ውስጥ ያሉ ሰዎች ናቸው ክሬት ያደረጉት ያ እና አሁን ትልቅ ካምፓኒ ነው እና ይሄ ኦፕን ሶርስ መሆኑ freedom oriented የሆነ መሆኑ privacy ብለህ ብትረክ መሆኑ ምናምን ነገር አሪፍ ነውና ለፈለከው ነገር ክሬት ማለት ይችላል ለምን ኢ-ኮሜርስ ፕላትፎርም አይሆንም ለምን ዋሌት አይሆንም ምንም አሁን እስቲ ምንድነው ቴሌግራም እንደ ቴሌግራም ሚኒ አፕ ክሬት ላታረግ የምትችለው ነገር ኢትዮጵያ ውስጥ ደሞ ደስ የሚለው ነገር ኦሬዲ በመታቆ ፕሮግራሚንግ ላንጉጅ መጀመር ይችላል በፈለከው ፕሮግራሚንግ ላንጉጅ JavaScript ፍሬምወርኮች ሊሆን ይችላል ያ ከፈለክ PHP-ን ተጠቀም ብቻ ግን ይችላል አለ ላይብረሪዎች አሉ ዳውንሎድ ታደርጋቸዋለ በቃ ዩ ሹድ ጌት ስታርትድ በጣም ኢዚ ነው ለኛ ሀገር ደግሞ እንትን ያረጋል ማለት ጥሩ ነው የቴሌግራም ያለው ተለምዷል በደንብ ነው በደንብ ማስተዋቂያውን ለመስራት ይችላል እኮ አሁን አረ ቴሌግራም ላይ አዎ ቴሌግራም ማስተዋቂያ ማለት ይችላል አድጀምሯል ቻና ያ ዳትስ ሙክሯል ያ ታዲያ አሁን እንትን አልሞከርኩት ማይ ጀስት ሬድ አፕዴት እንትን አሁን ብዙ አይነት ፋንክሽናሊቲዎች ይሰጣል ማለት ከሌሎች አድ ፕላትፎርሞች የሚለየው ነገር አለ ኦዲየንስን ራስን የምትመርጠው ለምሳሌ ያንተ አድ የትኛው ቻናል ላይ ይታይ የሚለውን ነገር ለምሳሌ ክሪፕቶ ፕሮዳክት ከሆነ ካንተ ማስተዋወቅ ይፈልከው ነገር ኦኬ ክሪፕቶ ቻናሎች ላይ ብቻ ይታይልኝ ብለህ እንትን ማለት ይችላል ሚኒመም የሚያስፈልገው $100 ነው ሳይ አድራን ለማድረግ አድራን ለማድረግ አድራን እንዲደረግልህ ያንተ ቻናል ላይ ኦፕን ማድረግ ነው እንትና አድ ይታይበት ለ አዎ 50% 50% ይከፍላል አዎ በጣም አሪፍ አይ ቲንክ ከዩቲዩብ ስንት ነው የሚከፍለው 50% አይደል አንተ ዌይ ሌስ ዳን ዳት ፕሮ ያ ግን ምንድን ነው $100 አሁን ብዙ አይደል ለማስተዋወቂያ ለማስነገር ነው አሁን አዎ እኮ አሁን ፌስቡክ ላይ እኔ በ$2 በአንድ አይ ቲንክ ሚኒመም አይ ቲንክ አይ አፕዴት በ$2 ያ ብዙ ሊሆን ይችላል አዎ ወርግት ከሌሎች ስፔሻሊ ትናንሽ ካምፓኒ ኮንግ እና ባንዴ $100ንም ኢንቨስት ላታረግ ያነበብኩት እኔ $100 ማስገባት አለብህ ያ እንትላው ማስገባት ነው እንጂ $100 በአንዴ ማስነገር አይጠበቅም አዎ እኮ ያንን ኢኒሻል ለማድረግ ለብዙ ሰው ስፔሻሊ ኢትዮጵያ ውስጥ አይከብድም ለአንድ ሰው ከሆነ ለትናንሽ ካምፓኒዎች $100 ማለት ኦልሞስት በክሪፕቶ ነው የሚሆነው ብዙ ነው P2P exchange እንትን ማድረግ ያለብን ምናምን ነገር አስቸጋሪ ነው የሚሆነው ትንሽ ግን አረ ከዛ በላይ ወጣሉ
ትልቅ ኮንክማ ካምፓኒያ ትልቅ ሳይሆን ነክ ኢቭን ፌስቡክ ላይ ራሱ አድቨርታይዝ ያደረጉ ከዛ ቢለው ታል ኖ $2 ማርክ ትችላለ በ5 በ10 እስቲ አሁንም እኮ በነገራችን ላይ $100 ካስገባው በኋላ $2 ትችላለ $2 ትችላለ እኮ ያው ሁሉንም መጨረስ አለበ አይደለም ገብቶኛል ያ አዎ ግን የተለያየ ለምሳሌ 2-3 ካምፓኒዎች ያን $100 እንትን ብለው ሼር ማለት ተለያየ ማስተዋቂያ ማስነገር ይችላሉ $30 እያደረጉ ማለት ነው። ሎካል ካምፓኒዎች ኦሬዲ ጀምሯል የጋራ ሆስት አጥቶልኛል ብዙ አለ ቲግቫ ላይ መጥቶልኛል የጋራ ሆስት ቴሌግራም ላይ አድቨርታይዝ እናደርጋለን ብለው ኖ ኖ ቲግቫ እየተጠቀምኩ መጨረሻ ላይ ስትርስ የጋራ ሆስት አድ ነው ግን ፕለግድ ባይ ቴሌግራም ማለት ነው። ኦ አይ ሲ አይ ቲንክ ብዙ ቴሌግራም እንትን ያላቸው ሰብስክራይበር ያላቸው ቻናሎች አድ ኦፕን ማድረግ አለባቸው ይያስባሉ። ያ ያ ደሞ እኛ ጋር ያሉት ቴሌግራም ቻናሎች የሆነ ስፔሲፊክ ናቸው ኒሽ አላቸው የሆነ ነገር ላይ ማለት ነው። ስለ ስነ ጽሁፍ የሚያወራ ከሆነ የሆነ ሰፓሬት ሆኖ ቻናል አለ ስነ ጽሁፍ ብቻ ነው። ያ ስለ ኳስ የሚያወራ ከሆነ ስለ ኳስ የሆነ ለየ ብቻው ቻናል ኳስ ራሱ ስፔሲፊክ ሆኖ ይችላል የማንቸስተር ደጋፊዎች ግሩፕ አዎ ሆኖ ይችላል እና የማንቸስተር ቲሸርት የሚያመርቱ የማንቸስተር ደጋፊዎች ታርጌት ማድረግ ይችላል ትሩ ያ እና ለምን አትጠቀሙ ማለት እኛ ጋር ያለው አብዛኛው ሰው ቴሌግራም ይጠቀማል። ኢንተርኔት የሚጠቀም ሰው ስማርትፎን ያለው ሰው ሆኖ ኢትዮጵያ ውስጥ ቴሌግራም የሌለ ሰው አይቻላቅም ያ ኦልሞስት የመጀመሪያው ነገር ነው ተውጣው ያ ብዙ ሰው ቴሌግራም ላይ ሱቁላ ብዙ ቴሌግራም ፌስቡክ ላይም ፖስት አድርጎ ቲክቶክ ላይም ፖስት በቃ የሆነ ከዛ ቴሌግራም አለ ቴሌግራም ላይ ሄደና ይዋጋውር ዛጋው ማለት ዲቨሎፐሮች ራሱ አሁን ለምንድን ነው ቴሌግራም ሚኒ አፕ ክሬት የማያደርጉት ማለት እሱ ነው የሚሻላቸው እኮ አስቦ በመሃል ምን እንዳለኝ ሀገር ማለት ነው አፑን ዲቨሎፕ አድርገው አፕ ስቶር ላይ ወይ ፕሌይ ስቶር አስቀምጣው ዳውንሎድ አድርጎ አዎ ከፍለ ከዛ ዳውንሎድ አድርጎ በመሃል ብዙ ነገር አካውንት ክሬት አድርጎ አጥፍተና አካውንት ክሬት አድርጎ ምናምን ነገር ብዙ ፕሮሰስ ቴሌግራም ሚኒ አፕ ከሆነ ኦልሞስት ቴሌግራም ሁሉም አለው ካስተመር ኦንቦርድ ማድረግ ኦልሞስት ኢዚ ነው ተነው ይወደበት ክሬት ማድረግ አይጠበቅበትም እንትን አካውንት ምናምን ዲስ ሚኒ አፖርቹን የቴሌግራም አካውንቱን እንደ ፕሮፋይል መያዝ ይችላል። ስለዚህ ልክ ስታርት ሳይረጉ አፕሊኬሽኑን ኦልሞስት ኦልሬዲ አካውንት ክሬት ኢሚዲየትሊ ክሬት አርጓል አካውንት ማለት ያ ኢናፕ የሆኑ ኖቲፊኬሽኖችን እንትን ማድረግ ይችላል ቴሌግራም ይሰራቸውን እንዳለ ፈንክሽናሊቲዎች አክሰስ ማድረግ ይችላል። ስለዚህ ሞስት ፕሮባብሊ አፕ ያብዛኞቹ እንትኖች ቴሌግራም ሚኒ አፕ ቢሆኑ ያንሃል አለ ኢትዮጵያ ውስጥ የተጠቀምኩ ሚኒ አፕ ኢትዮጵያ ውስጥ ክሬት የተደረገ ኖ ነው ስፒት ስቲል ራኒንግ አንድ ሁለት ነበር ምን አንድ የሆነ የዜና አለ ዜና ልክ እንደንተን የሚያረጉ አንድ የሆነ ልጅ ሆኛል ልኮልኛል ባለፈው ዋሌቶች አሉ ኢትዮጵያ ውስጥ የተሰሩ ያሉ ዋሌቶች በጣም ጥሩ ዋሌቶች ማለት ነው ጀስት ለ አይ ዶንት ኖ ፐብሊክሊ አናውንስ ማድረግ ይችላል የሚለውን ነገር እርግጠኛ አይደለሁም ግን ቤስት የሚባሉ ኢትዮጵያ ውስጥ የተደረጉ ዋሌቶች አሉ። ገና አልወጡም ፐብሊክ አልሆኑ ነው? ፐብሊክ አልሆኑ እስካሁን ግን one of the best ዋሌቶች ናቸው። ምንድነው ቤስት የሚያደርጋቸው? አሪፍ ቢልድ የተደረጉበት ኳሊቲ አሪፍ ነው። አሁን ላይ ካርዳኖ ቼን ላይ ነው ፎከስ አርጎ እየሰሩ ያሉት። ግን አይ ቲንክ በቅርቡ ላውንች ይደረጋል ብዬ አስባለሁ። ኦኬ። አሉ ሌሎች ነገሮች ብዙ ነገሮችም አሉ። ምናልባት ቼክ ማድረግ ፈልጋ ቴሌግራም እንትኑ ሚያፕ ሴንተር አለ ልክ እንደ አፕ ስቶር አይደለም አዎ አዎ እዛ ውስጥ ገባ ማታገኝ ማት ነገር ነው ያለው እዛ ውስጥ ሬስቶርት ግን ሱቅ ነበር አይቻለሁ እኔ ዴቨሎፕ ያደረኩ ሲሆን ሌላ ነበር ዴቨሎፕ ያደረጋችሁ ነው እናንተ ነበር የሆነ ሰዓት ጀምሬ ነበር አቋረጥኩኝ ለምን ክሬት አታደርጉት ማለት እኔ የምመኘው ቴሌግራም ሚኒ አፕ ላይ እንዲኖር ማለት ነው መልቲ ቬንደር የሆነ አፕ ቢኖር ሚኒ አፕ ቢኖር ጀስት እንደ ስፖት እንትን አለ አይደል ሾፒፋይ ያ ማንኛውም ሰው የራሱን አፕ ክሬት በነገራችን ላይ አለ ኢቭን ጊታብ ላይ ኦፕን ሶርስ ኮዶች አሉ በጣም ብዙ እሱን ክሎን ማድረግ ይችላል ብዙ ሰው ማለት ነበር እሱ ነበር አላማችን እና ለምን አርጉታ ከዛ ሌላ ግን አይቺ ነበር ላይክ አት ዘ ሴም ታይም something ከዘምቢል ጋር የሚያያስም ያላችሁ ይመስለኛል ኦሬዲ ሚኒ አፑን ሰርተውታል ላይክ ከፍታል ኢንተራክት ማድረግ ትችላለህ ግን አጭር ነው ባለፈው ያሳየኝ ነው አዎ አዎ ግን እስከ መጨረሻው አልሄድም እኛ ጋር አፕ ዳውንሎድ ማድረግ አዛ ነገር ነው ብዙ ሰው አይሆንም በቃ ከዚህ በኋላ እኔ አፕ ሲያጠፋ ያየው ሰው እንዴት መሰለ ብዙ ጊዜ አፕሊኬሽን ሰው የሚያጠፋው
ቦታ ያዘብኝ ስልኬን ስሎ አረጋብኝ ምናምን በሚል ምክንያት ብዙ አፖች ይጠፋ ያለው ተልካሻ ምክንያት አይ ኖ አብዛኛው ጊዜ እኛ ጋር ያሉ ስልኮች ብዙ ሰው የሚጠቀማቸው እንትናቸው ካፓሲታቸው ዝቅተኛ ስለሆነ ብዙ አፖል ላይ አርጉ ይችላል ያ ግን አንድ አፕ ብዙ ጊዜ ሎካል አፖች አለም ስፔስ ይያዙብ ያለው እስተ ካሽ ዴታ ታች ዩ ሃቭ አፑ መጀመሪያ ስታወርዶማ ትንሽ ሜጋባይት ሊሆን ኢቭን እሱ አፕ አለም ካሽ ዴታ ይያዘብ ያለው ነው ማለት ሌሎች አፖች ፈርድ ኩኪ ሰሙ ብዙ አፖች አሉ በጣም ወይም ያ ክሊን ማረጋው ካሽ ክሊን ማረጋ አፕ አለቻ እንች ራምታ ሷራሱ ኢት ሜክስ ዩር ፎን ስሎር ራሱ አዎ አፕ ራሱ ስፔሻሊ ክስታስ ጀምሮ በጣም ብዙ ፕሮሰስ ነው ባንድ ጊዜ ኦኪፓይ የሚያደርግ የትኛው አፕ ክሊን ካሽ ምንድነው? ጃንክ ፋይል ማለት ነው። ፍራሲ ተስካው ዩር አዲንግ አናዘር ሌላ አላስ መጣ። ኤኒዌይ ከዛ ቴሌግራምን እንዴት ጆይን ዳረክ ንገረኝና አይ ቲንክ ዳት ውድ ቢ ማይ ላስት ኳስቸን ፎር ኦኬ ቴሌግራምን ጆይን አረኩት እንዴት መሰለ የሆነው ከዛሬ አመት ከመናም በፊት የሆነ አንድ አርቲክል ጻፍኩኝ አንድ ልጅ ሁለት ፔጅ ከመናም ነው እንትን አርቲክል ነች ምን ላይ ፖስት አደረክ ሊንክድኢን ላይ ሊንክድኢን ኒውስሌተር ነበርና ሊንክድኢን ኒውስሌተር ላይ ዝም ብዬ ፖስት አደረኩት የሚለው ዘ ፊቸር ኦፍ ቴሌግራም ኤንድ ዘ ቶም ብሎክቼን ኢን ኢትዮጵያ ምናምን የሚል ነገር ነው እና ብዙ ሰው አየው ምናምን ነገር ከዛ ላይ የመንሽን ያረኳቸው ኢትዮጵያ ቴሌግራም እንዴት እንደምትጠቀም የቴሌግራም ፕሮዳክቶች ምናምን ነገር እንደዚህ እንደዚህ ነገሮች ናቸው ቫልዩ ፕሮፖዚሽን ሰራህልን ማለት ነው ለሀገራችን በላሶ በቃ እንደዛ ነገርና ብዙ ሰው እንትናለው ምናምን ነገር ከዛ እኔም ያኔ ቶን እንዳሁኑ እንደነበረው አልነበረም ያኔ ሚኒ አፖቹም ያሁኑ ሀል በጣም ፐርፌክት አልነበረም ኢቭን ኦፕን ነበረ ፎር ባይንግ ቶን ካረንሲስ ፕራይቬት ኢንቨስተር ነበር አይደል ነበር ግን እንዳሁኑ ኢዚ አልነበረም ትችል መግዛት ትችል ነበር ግን ኤክስቼንጆች ላይ አልነበረም ምናምን ስቲል ባይናንስ ላይ የለም አሁን አሁንም የለም ግን ሌሎች ኤክስቼንጆች ላይ ነበር ምናምን ነገር በክሬዲት ካርድ መተገዛባቸው ቦታዎች ነበሩ ምናምን ነገር ግን እስከ እንዳሁኑ አልነበረም አዎ ቶን ያኔ 50ኛ ምናምንኛ ነበር ያለው በኮይን ማርኬት ላይ ማይ ኮይን ማርኬት ካፕ ላይና ከዛ ያቺ አርቲክል የብዙ ሰዎች ጋር ደረሰች ምናምን ነገር ከዛ የቴሌግራም ኢኮሲስተም ላይ የሚሰሩ ሰዎችን ቶን ላይ ያሉ ሰዎች ምናምን ነገር እንዳገኝ ረዳችኝ ምናምን ነገር ከዛ መጀመሪያ አካባቢ እኔ እንደውም እኔ ነኝ ሪች አረኳቸው ምናምን ነገር ቴሌግራም ዋሌት ክሬት እየተደረገ ነበር ያኔ እና እንደዚህ ሚኒ አፕ አልነበረውም ያኔ ኢንላይን ቴክስቶች ምናምን ነገሮች ነበሩ ግን ስታዩ ጥሩ ይመስላል የሆነ ሀሳባቸው ምናምን ነገር ከዛ ለምንድን ነው ይሄንን ነገር ልክ ሚኒ አፕ ላውንች ስትደረግ ለምንድን ነው ይሄን ነገር ፒቱፒ ማርኬት እኛ ጋር አልነበረም ያኔ የኢሮፕ አገሮችና ራሽያ ምናምን ነበር ፒቱፒ ማርኬት ያለው ለምን እኛ ጋር ላውንች አታረጉትም ይሄን ነገር ምናምን ነገር አልኳቸው ፕሮፖዛል ላከላችሁ ያ እንደዚህ አረ ለምን እንትን አታረጉትም ምናምን ነገር ስላቸው እስቲ ያሰብን ነው ምናምን ነገር እስቲ ወደፊት ሊሆን ይችላል ምናምን ነገር ነበር ይሄ አሁን ማለት ከዛሬ አመት በፊት ነው ከዛ ልክቶን እንትኖችን ማዘጋጀት ጀመረ ኢቨንቶችን ምናምን ነገር ማለት ነው ኢትዮጵያ ውስጥ ኖ ኖ ሌሎች ሀገሮች ላይ ሌሎች ሀገሮች ላይ ከዛ ጃንዋሪ 9 ነው የዛሬ አመት ማለት ነው ጃንዋሪ አይደል ጁላይ 9 የዛሬ አመት አካባቢ ማለት ነው ኦኬ እኔ ቶን ኢቨንት ማዘጋጀት ፈልጋለሁ ምናምን ነገር እስቲ እንሞክረው አፍሪካ ላይ ያለውን ነገር ምናምን ነገር አልኳቸው እስቲ አሁን እንሞክረው ምናምን ነገር አልኳቸው ከዛ በቃ የአፍሪካ ውስጥ የመጀመሪያውን ቶን ሚታፕ እዚህ አዘጋጀን ማለት ነው ከዛ ኮሚኒቲ ቢውልድ አረግና ምናምን ነገር ስለ ሚኒ አፖች ስለ ቶን ብሎክቼን ምናምን ነገር እንትናል ከዛ ከትንሽ ጊዜ በኋላ በፊት አፕሮች አረኳቸው ሰዎች ያንን ነገር እኮ አሁን ኢምፕሊመንት ልናደርግ እንፈልጋለን አፍሪካ ላይ እና እስቲ ሄልፕ አስ አውት ነው ያ እንስራው እንስራው ከዛ እንዳጋጣሚ ነው ደግሞ እኔ ብዙ አፍሪካ ሀገሮች ላይ በተለያዩ ስራዎች ኮንታክቶች አሉኝ ናይስ ከዛ በቃ ናይጄሪያ ምናምን ነገር ስታፓረግ ነው ኬንያ ኡጋንዳ ሳውዝ አፍሪካ አሁን ከሳምንት በፊት ኢጂፕት ምናምን ተጨመረ ምናምን ነገር ኔክስት ሌሎች ሀገሮች ይጨምራሉ አሁን ትላ ያሉ ነገሮች አሉ ብቻ ለኛ ሀገር perfect ነው telegram already በጣም ዩዘር አለው simple ነው ዋሌታቸው እና secure ነው ምናምን በተለይ ለክሪፕቶ አዲስ ለሆነ ሰው perfect ቦታ ነው አዎ ዛ ባይናንስ ላይ ገብተ አትወዛገብም ያ በቃ simple ነው ስታዩላ ምንም ያወዛግብ ነገር የለም just basic functions ያ basic ነገሮች ነው ግልጽ ነው ምናምን direction ነው ምናምን ነገር ምንም እንትን የሚል ነገር የለም ያወዛግብ ነገር የለም የምትፈልገውን ነገር ቶሎ ማግኘት ይችላል ማለት ነው anyway This was my questions.
ዛሬ ብሩክ ተጨማሪ ጥያቄዎች አሉ? ማውቅ መፈልጋቸው ብሎክቼን ጸረ ተቋም ነው ወይ ብለ ጠይቀ ነበር ግን ምንድን ጸረ ተቋም ነው ወይ ብለ በተውኩት የሰርቲፊኬትን መንግስት እንደ ኤንኤፍቲ የሚሰጠው ከሆነና ኤንኤፍቲን ተማክሮ ለሰርቲፊኬትን ቬሪፋይ ለማድረግ ሜዳ ይጣበቀበት ያ ቀበሌ ከቀበሌ ቬሪፋይ ለወደዚህ ማዞር ግብር መሰለፍ የለብም። አሁን በኦንላይን በስማርት ኮንትራክት ያለው ሲስተም ካለን በቃ ለካንተ ለኔ ስትከፍልኝ ስማርት ኮንትራክት የመንግስትን ድርሻ ይልክለታል እንትናርሽ ይልክለታል የኔርሽ ያዝገ ከሁሉም ትራንዛክሽኖች ያ እንደዛ ማድረግ ይችላል። ኤፊሺንሲ በጣም ይጨምራል። በየክፍያው ይሆናል 15% ቫት ምናምን ነገር ከኤቭሪ ትራንዛክሽን እኔ የሚከፍል ከሆነ ኮንትራክቱ ስማርት ኮንትራክቱ ዳትስ ኢት ግብር ለመከፈል በየአመቱ ሜዱ አይጠበቅብኝ። አሁን ቴሌግራም ላይ ያሉትን ፈንክሽናሊቲዎች እንግዲህ ኢን ማይ ኤክስፒሪየንስ አብዛኛው ሰው የሚጠቀሙ ቴሌግራምን እንደ ሜሴጂንግ አፕ ነው ፕራይመሪሊ። ያ ሶሻል ሚዲያ ቻናል አለ ግሩፕ አለ። አው ግን ዳይሬክት አይደለም አንቲ ሪሰንት ላይ አይደለ ኮሜንቱ ላይ ተጨምሮ ቻናል ውስጥ የትኛው በቃ ኮሜንት ውስጥ ገብታ ቻናል ፖስት ላይ ኮሜንት ማድረግ ነው። አይ ቲንክ አመት ምና አለ እንደዛው ሪሰንት ነው። ያ ሪሰንት ነው። ስለዚህ ፕራይመሪሊ ሰው የሚጠቀመው ዋን ዌይ ኢንፎርሜሽን ኮንሱም ለማድረግ ቻናል ውስጥ ገብቶ ኦር ቴክስት ለመደራረግ። ያ ቴሌግራም ያሉት አሁን ዌዎች እንድናቸው ቻናሎች የሚሰሩበት ዌይ ዋን ቱ ሜኒ ነው። አው ከዛ ግሩፕ ደሞ አለ many to many አለ። ከዛ እንትኖች አሉ ፐርሰናል አካውንቶች አሉ ፒር ቱ ፒር የሆነ ኢንተራክሽን ማለት ነው። ሌላኛው ቦቶች ናቸው። ቦቶች ያው እንደ ሰው አክት እንዳያረጉ ነው የተሰሩት ግን ብዙ አይነት ፍሌክሲብል ናቸው ቦቶች። ያ ዩ ካን ፕሮግራም እንዳረካቸው። ማይ ኳስቸን አሁን ዋሌት አለ ሚኒ አፖች አሉ ኢኮሜርሶች አሉ ቦቶች አሉ እና ኢትዮጵያ ውስጥ ካለው ቴሌግራም ተጠቃሚ ምን ያህል ሰው ነው በፉል ካፓሲቲው ቴሌግራምን የሚጠቀመው? ቀደም እንዳልከው ሚኒ አፖች ቢበዙ ራሱ ሰዎች ይጠቀሙታል ወይ ዛሌ? ቢኮዝ ፕራይመሪሊ ሰው ዛሌ የሚገባው ቴክስት ለማድረግ ከሆነ ለሌላ ነገር ማስለመድ ቀላል ሊሆን ይችላል ግን ሰው ላዌር ነው ወይ? ዩ ኖ እነዚህ ሚኒ አፖች ኤግዚስት እንደሚያደርግ ምን ያህል ሰው ያውቃል? በጣም ትንሽ ሰው ነው የሚያውቀው። ማለት ማወቅ ያለበትናል ሰው አያውቅም። ሁሉም ሰው ይጠቀማል ማለት አይደል? ግን ሌሎች አፕሊኬሽኖችን ዳውንሎድ ከማር አርጎ ከመጠቀም ይልቅ ግን ቀላል ናቸው። አዎ ስፔሻል ቴስት ማድረግ የምትፈልግ ከሆነ ደ ዋተርስም እንደሚመስሉ ነው የራስህ ሰርቪስ። ያ ቢዝነስ ቴስት ማድረግ የምትፈልግ ከሆነ እና ቢዝነስ ደግሞ በተለይ ከክላይንት ኦሪንትድ ከሆነ ምናምን ነገር ሚኒ አፕ ደ ቤስት ነው። ደ ቤስት ኢዚሊ ላውንች ታደርጋለህ ቶሎ ቶሎ ቴስት ታደርጋለህ። አይ ዶንት ኖ በተለይ ትናንሽ ስታርታፖች ያንን ቢጠቀሙ ነው መክረው ነው አፕሊኬሽን ተናርገህ ይሄ ካስተመር ኦንቦርዲንግ ፕሮሰሱን ያረዝመዋል አፕ ሲሆን። ያ ትሩ ያ በቴሌግራም ሚኒ አፖች በኩል ግን ማሳጠር ይችላል ብዙ ነገሮችን እና ደግሞ ኦልሞስት ሁሉም ሰው ያለው ነገር ነው። ስለዚህ ቀላል ነው የሚሆነው ምናምን ነገር እዛ ውስጥ ኢንተራክት ለማድረግ። አይ ኖ የቴሌግራም ፈንክሽናሊቲዎቹን ብዙ ሰው ይጠቀማቸዋል አይመስለኝም። እኔ ኢቭን ለሴኩር ለሆኑ ሜሴጅ ከሰው ጋር ለመላላክ ተፈልጉላ ኢንድ ቱ ኢንድ ኢንክሪፕሽን የሚጠቀም ሰው ስንት ሰው ነው? በጣም ትንሽ ሰው መኖሩንም አያውቅ ብዙ ሰው አብዛኛው ነው። በጣም ትንሽ ሰው ነው የሚጠቀመው። እነዚህ ሴክሬት ቻት ኢኒሼት የሚያደርግ ሰው በጣም ትንሽ ሰው ነው። ለሙከራ ካልሆነ ያ ለሙከራ ማለት ሴንሲቲቭ ለሆኑ ኢንፎርሜሽኖች ሴክሬት ቻት ኢኒሼት የሚያደርግ ሰው በጣም ትንሽ ሰው ነው። ቴሌግራም ፕሪሚየም የሚጠቀመው ቴሌግራም ቢዝነስ አካውንቱን ኢኒሼት የሚያደርግ ሰው በጣም ትንሽ ሰው ነው። አይ ዶንት ኖ ቴሌግራም ሂስትሪዎች የሚጠቀም ሰው ስንት ነው? ስቶሪዎች ነው በጣም ትንሽ ሰው የሚጠቀማቸው። በጣም አሁን ላይ እንደውም ባይ ዘ ዌይ እሱ አሁን እኔ የማይመቸኝ ነገር ነው ቴሌግራም ስቶሪ። አሁን ምንድነው እዛ ሸሽቼ የመጣሁትን ከሌላ አፕ ዋይ ዱ አይ ኒድ ቱ ሲ ዩር ስቶሪ አይ ዶንት ዋንት ዩ ኖ ያ የራሱ ካራክተሪስቲክስ አለ እንደ ሰው ነው። አዎ እንደ ሰው ነው ግን አንዳንዴ የሆነ ሴንስ አይሰጠኝም። አሁን እኔ ስቶሪ ገብቼ የሰው ስቶሪ ማየት ኤኒዌይስ ያ ኢት ዋዝ
አቢት እንትን ከፍያ መፈጸምም ይችላል አለ ከቴሌግራም ላይ ያሰንቃ መክሰት ቴሌግራም እና ሚኒያፑ እንት ቴሌግራም እና ዋሌትን ቴሌግራም የተለያየ ነገር ነው በፔመንት እንት ማለት ነው ኦኬ ዋሌትን ቴሌግራም ውስጥ ያለ የክሪፕቶ ዋሌት ነው ያ ቴሌግራም ራሱ ግን ፔመንት ሲስተሞች አሉት እኛ ሀገር ላይ ቻፓ ሁን ፉሊ ፈንክሽናል ቴሌ ካሁን ቻፓ ራሱ የሚቻል ኢንቲቲ ነው ዱ ዩ ሲ ቴሌብር integrate የሚደረግበት ቻንስ ከቴሌግራም ጋር why not ማለት ቴሌግራም ላይ ብዙ ሰዎች ዴቨሎፕ ያረጉ ነው ብሎ ካሰበ ቴሌግራም ጋር አፕላይ ማድረግ ብቻ ነው የሚጠበቅበት ቴሌብር as a partner integrate እንዲደረግ ማለት ኦልሞስት ትላልቅ የሚባሉት payment methodዎች አለም ላይ ከቴሌግራም ጋር partnership አላቸው እንደ payment method integrate ያደረገው ማለት ነው ግን መጀመሪያ የፔመንት ፕሮቫይደሩ እንትን ፍቃደኛ መሆን አለበት ትሩ ያው ዝም ብሎ ማይ ኢንተግሬት ማድረግ ያ እና ቻፓውን ፍቃደኛ ስለሆኑና አፕላይ ሳይርጉ መሰለኝ እንትን ኢንተግሬት ያደረጉ እና አሁን ኢኮሜርስ አሴሚኒ አፕ ክሬት ብታረግ ቻፓን ኢንተግሬት ለማድረግ ቴሌግራም ላይ በጣም ይዚ ነው ቴሌብርም እንደዛ ማድረግ ቢችል አሪፍ ነው ማለት ብዙ ነገሮችን ያቀላል ዋና ዲፔንድ የሚሆነው ግን ምንሃል ፕሮዳክቶች አሉ ነው ቴሌብር ኢንተረስትድ እንዲሆን የሚያርጉ ፕሮዳክቶች አሉ ወይ በጣም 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 ብዙ ኢኮሜርሶች ልብስ ጫማ አቃ ኦሬዲ የኛ ኢኮሜርስ እኮ ቴሌግራም ላይ ነው እኮ ቴሌግራም ላይ ነው ያለው ቴሌግራም ቻናል ላይ ነው ያለው እኛ አማዞን በለው ኢትዮጵያ ሁሉ አው ቤዚክሊ በለው እና ዴቨሎፐሮች ለቴሌግራም ላይ ያሉ ትላልቅ ቻናሎች እንደ ሱቅ ማለት ነው ለነሱ ሚኒ አፖችን ቢልድ ያረጉ ሰርቪስ ኦፈር ማድረግ ቢችሉ ዩዘር ኤክስፒሪየንስንም ያሻሽላል ገባ ቻናል ውስጥ ገብተ አንዳንዴ በቃ አት ሁሊያት ገባም ስትገባ 100000 ሜሴጅ አለ ያ አልፎ አሉላ እንደዚህ በጣም ብዙ ሜሴጅ ከዛ በኋላ ትገባና ስልክ ምትፈልግ ከሆነ ፎን ብለ ሰርች ፎን ብለ ወይ በጣም እንደይርክ ልብሱ ከባር ነው የሚሆነው በጣም ከባር ነው የሚሆነው ግን የሆነ ሶርቲንግ ሜካኒዝም ካታጎሪ ምናምን ነገር ቢኖራቸው ምናምን ያ በቃ የሆነ ቻፕ ሰሌክት ያ እዛው ከፍለ አው ክፍያው እሱ ሌላ አልጎሪትም ሊኖር ይችላል ሜቢ እቃውን ኳሊቲ ለማረጋገጥ ስለሚያስፈልግ ኢትዮጵያ ውስጥ ሌላ የቴሌግራም ፔመንት ሲስተም አድሎቆ ሺፒንግ አድሬስን እና ማስገብተውላ ክፍያ ፈጸመ ምናምን ላይክ ኦፊሻል ስቶሮች ናቸው የሚኖሩት ብለ ማለት ነው ግን አይ ቲንክ እኛ ጋር ትንሽ ሚቀር ይመስለኛል ኦፊሻል ስቶሮች ቬሪፋይ ለማድረግ ስቶሮቹን ዝም ብለ ከፍለ ባይመጣስ አይ ግን ፕሮዳክት ኦነሩ ግን የሆነ እንት መስራት ይችላል ቬሪፊኬሽን ሜሴጅ ያ የራሱ መስራት ይችላል ይችላል አው ግን ስቲል ከዩዘር አንጻር ነው ማለት እኔ እንደ ገዢ እሱ ምን ሆነ ነው አለው አንድ አጠቃላይ ኢኮሜርስ ላይ ያለው ይሄ ኢትዮጵያ ውስጥ ኢኮሜርስ ነው የእንትኑ ስራ ነው የሚሆነው የሰርቪስ ፕሮቫይደር የሰርቪስ ፕሮቫይደሩ ያ ሰርቪስ ፕሮቫይደሩ ከነ የሚታወቀው እነዛን እንትኖች ቢዝነስ ኦነሮች እየሄደ ቬሪፋይ ማድረግ አለበት ያ እንደዛ ማለት ጎበዝ ሰዎች ከሆኑ ደግሞ ራሳቸው ብራንዳቸውን ያስጠብቁና አው አት ዲ ኤንድ ኦፍ ዲ ትረስት ቢልድ የምታደርገው ኢትስ ትሩ ታይም ኤንድ ኳሊቲ ኦፍ ሰርቪስ ስለዚህ እንደዚህ ይሆናል ማለት ነው ዱ ዩ ሃቭ ኤኒ ሞር ኳስቸንስ ብሩክ አይ ኢሊ ኦኬ ስለዚህ የዛሬ ኤፒሶዳችን አንድ ካሜራ ዘግቷል አይ ጋይስ የዛሬ ኤፒሶዳችን ከዳዊት ጋር ስለ ቴሌግራም ስለ ክሪፕቶ ከረንሲ ስለ ብሎክቼን አይ ሆፕ ትንሽ መግቢያ ነገር አግኝታችኋል ብለን እናስባለን ማለት ነው። ፖሲብልም ቴክኒካል ነገሮችን ለማብራራት እየሞከረ ነው። ፔሸንት ሆነ ስላብራራልን ተናነሽ ቀላል ነገሮችንም በጣም እናመሰግናለን። ቴንክ ዩ። አንድ ፍትሮ ነገር አለ መጨረሻ ላይ የቀረ ነገር የረሳው ሐሳብ የት ፎሎ ያርጓችሁ ምናምን ለዚህ አንድ ነገር ለኢንተረስትድ የሆኑ ሰዎች ኦኬ እኔ ብዙ ጊዜ ሊንክድን እና ትዊተር ላይ አክቲቭ ነኝ ብዙ ጊዜ ግን ዳዊት መንግስቱ ብላችሁ ሰርች ካረጋችሁ አይ ቲንክ ለማግኘት ቀላል ነው የሚሆነው ቴሌግራም ላይ ኢትዮጵያን ብሎክቼን ኔትወርክ የስቴኛ ኮሚኒቲ ነው እዛ ላይ ከገባችሁ ስለ ብሎክቼን መማር የሚፈልግ ሰው ስለ ክሪፕቶ ምንም አይነት ጥያቄ ያለው ሰው እዛ ላይ ቢጠይቅ ብዙ አይነት ዴቨሎፐሮች እዛ ላይ ክሪፕቶ ላይ ብዙ ጊዜ የሰሩ ሰዎች ናም ስላሉ ማንኛውንም አይነት ጥያቄ ቢጠይቅ መልስ አታጣም እዛ ግሩፕ ውስጥና እሱ አሪፍ ነው ብዬ አስባለሁ ሌላ ስለ ቴሌግራም እና ስለ ዋሌት ምናምን ጥያቄ ያለው ሰው ደግሞ ቶን ሶሳይቲ አፍሪካ የሚባል አንድ ቴሌግራም ግሩፕ አለ እዛ ውስጥ ከገባ ኢትዮጵያን ብሎክቼን ላይ ኔትወርክ ላይ ከገባ ሁሉንም ነገር ማግኘት ይችላል ሰው እዛ ውስጥና ይሄን ነው ማለት ፈልገው አይ ቲንክ ሁሉም ሰው ክሪፕቶ ላይ ከመግባቱ በፊት ገንዘቡን እንትን ኢንቨስት ከማድረግ በፊት
ሁሌም ክሪፕቶ ምን እንደሆነ ቢያጠና ቢያስባል ማለት ቢማር ማለት ከመማር ነው ጀምሮ ኤቭሪቲንግ እና የገንዘባችሁን ኢንቨስት ከማረጋችሁ በፊት ምን እንደሆኑ ብታዩ ብዬ ነው ሁሌ የምመክረው። የሶሻል ሚዲያ ላይ ያሉትን እንትኖች ብቻ በማየት ገንዘባቸውን ኢንቨስት ባያደርጉ ብዬ ነው የምመክረው። ቴንክ ዩ ጋይስ እናመሰግናለን ለዚህ ድረስ ስለመጣ። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ያስቀምጡልን። የእሱን አድራሻ ዲስክሪፕሽን ላይ እናስቀምጥላችኋለን። ፒስ አውት።